ፌደራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛው የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባ ነው። በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 334 የተገኙ ስለሆነ ብራተ ጉባኤ ተማልቶ ለዛሬ ሁለት የተያዙ አጀንዳዎች አንደኛ የምክር ቤቱ ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ክብርት ፕሬዚደንት ሳህለወርቅ ዘውዴ መስከረም 28 ቀን 2016 ዓ ም ባደረጉት የመክፈቻ ንግግር ላይ ከምክር ቤት አባላት ለሚነሱላቸው ጥያቄዎች የሚሰጡትን ማብራሪያና ምላሽ በማዳመጥ የድጋፍ ሞሽኑን ማጽደቅ ናቸው። በዚህ መሰረት አጀንዳ 1 በምክር ቤቱ የሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርብ እርማት ወይም ማስተካከያ ካለ ከሌለ የምክር ቤቱ ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ እሺ፣ አመሰግናለሁ። የምትቃወሙ የለም። ድምጽ የማሰጡ የለም። ስለዚህ የምክር ቤቱ ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምጽ ጸድቋል። አጀንዳ 2 የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ መስከረም 28 ቀን 2016 ዓ ም ለህዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ ከምክር ቤቱ አባላት በሚቀርቡ ጥያቄዎች ላይ የመንግስትን አቋም በማዳመጥ የድጋፍ ሞሽኑን ማጽደቅ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስትን አቋም ለማብራራት በመካከላችን ስለተገኙ አመሰግናለሁ። ከዚህ በመቀጠል ጥያቄ ለማቅረብ ለተመዘገቡ የምክር ቤት አባላት እድል ሰጣለሁ። አንደኛ የተከበሩ አሽኒ አስቲን። አመሰግናለሁ የተከበሩ አፈ ጉባኤ። አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። በምክር ቤቱ የሚነሱ ጥያቄዎች ማብራሪያ ለመስጠት እዚህ ስለተገኙ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ምክር ቤታችን የምክር ቤት አባላት በቅርቡ በሀገራችን ውስጥ በእርሶ ራዕይነት በእርሶ ሀሳብ እየተተገበሩ ያሉት የልማት ስራዎች ለማየት እድል አግኝተን ነበር። ያየናቸው የልማት ስራዎች ተስፋ ሰጪ ጅምር እና ለሕዝባችን ተጨባጭ ሁኔታዎችን አስቀድሜ የተወሰነ ሀሳብ ለመስጠት እፈልጋለሁ። በአዲስ አበባ ከተማ እየተተገበሩ ያሉት የልማት ስራዎች በጉብኝት ባደረግንበት ወቅት በቅዳሜና እሁድ የሰው ተኮር ስራዎችን አይተናል። በተለይ ደግሞ መሰረተ ልማት ግንባታ በፍጥነት እየተፈጸመ መሆኑ፣ ከዚህ ባለፈም ደግሞ ሰው ተኮር ከሆኑት ስራዎች አንዱ ለአቅመ ደካሞች የቤቶችን ማደስ ስራ የጀመሩትን በተለይ ደግሞ ከቤተ መንግስት በስተጀርባ ያለውን ስራ ለማየት ችለናል። ዜጎች ህይወታቸው ተለውጦ የስራ እድል መፍጠሩን አይተናል። በተለይ ደግሞ በከተማችን ውስጥ ለከተማችን አማራጭ ሊሆን የሚችል የጫካ ፕሮጀክትን ለማየት ችለን ነበር። ይህ ፕሮጀክት ኢትዮጵያን የልማት ሁኔታ ኢኮኖሚውን፣ ማህበራዊና ፖለቲካ ሁኔታ የሚቀይር ፕሮጀክት መሆኑን አይተናል። በተለይ ደግሞ እኛ ይህንን ፕሮጀክት ባየንበት ሰዓት ላይ ከዚህ በፊት በፕሮጀክቱ ላይ የነበረን እይታ የቀየረ ፕሮጀክቱ እኛ በፊት የነበረን እይታ ቤተ መንግስት ብቻ ግንባታ መሆኑን ነበረ። ፕሮጀክቱን እኛ ካየን በኋላ ግን ሀሳባችን ተቀይሯል።
تلك لاغراتين يكونومي لوت اميامتا يسرا ادلمي فتر مهونون ايتنا سلازي اندزي اينس راوچ انيام يمكر بيت ابالات يامسگنن يامسگنن نزين تلك سراوچ اندقطلو انفلغالن كزي بمقتل ጥያቄን ለማቅረብ ይፈልጋል ክቡር ጠቅላይ ሚኒስትር በአማራ ክልል ውስጥ ጽንፈኛ ኃይሎች የፈጠሩ የጸጥታና የደህንነት ስጋቶች ለመቆጣጠር አስቸኳይ ጊዜ አዋጅ ታውጆ ወደ ስራ መግባት ይታወሳል በክልሉ የተጀመሩ የሰላም የማስፈን የህግ የበላይነት የማስከበር ስራዎች እንዲሳካ ክልሉ የሥርዓት አልበኞችን ማዕከል እንዲሆን ከውስጥና ከውጭ በርካታ ኃይሎች በማህበራዊ ሚዲያ ማራጮችን በመጠቀም ከፍተኛ ጀመቻ በማካሄድ ላይ ይገኛሉ። ክቡር ጠቅላይ ሚኒስትር አሁን የአማራ ክልል አሁናዊ ሁኔታ በሚመለከት ለዚህ ምክር ቤት ማብራሪያ እንዲሰጡ ነው የሚፈልገው ይሄ አዋጅ ያቸኳይ ጊዜ አዋጅ ከታወጀ ጊዜ ጀምሮ በክልሉ የመጡ ያሉ ተጨባጭ ለውጦች ምንድናቸው? በተለይ ደግሞ ሰላምን ከማረጋጋት አቋያ በሌላ መንገድ ደግሞ ይሄ ያስቸኳይ ጊዜ አዋጅ በዋናነት የታወጀው በክልሉ ሰላም ለማምጣት የክልሉ ህዝብ ሰላማዊ በሆነ መንገድ ለማት ላይ እንዲገባ ለማድረግ ነው። በዚህ ሂደት ውስጥ በህግ ማስከበር ሂደት ውስጥ የሰብአዊ መብት ጥበቃ በሚመለከት ሰላማዊ ዜጎች እንዳይጎዱ እየተደረገ ያለው ስራ ምን እንደሚመስል ማብራሪያ እንድሰጡን በመጨረሻ የክልሉ ህዝብ ክልሉን በተለይ ለዚህ ሁሉ የዳረገው በተለያየ መንገድ የክልሉ ህዝብ የሚያነሳቸው የማህበራዊ የፖለቲካዊ በተለይ ደግሞ የልማት የሰላምና የመልካም አስተዳደር ጥያቄዎች እንደሆነ ይታወሳል። በመሆኑ እነዚህን ጥያቄዎች በዘላቂነት ለመፍታት መንግስት እየወሰዳቸው ያሉ አማራጮች ምን እንደሆኑ ማብራሪያ ቢሰጡን አመሰግናለሁ። እሺ እናመሰግናለን። በመቀጠል የተከበሩ አቶ አብዱ ሐሰን። አመሰግናለሁ የተከበሩ አፈ ጉባኤ። ክቡር ጠቅላይ ሚኒስትሩ ለምናነሳቸው ጥያቄዎች መልስና ማብራሪያ ለመስጠትና አካባቢ ስለተገኙ ያመሰገንኩ ጥያቄዎች እንድንከተል አቀርባለሁ። መንግስት በሀገራችን ኢትዮጵያ ዘላቂ ሰላምና መረጋጋትን ለመፍጠር ከፍተኛ ስራ እየሰራ መሆኑ ይታወቃል። ለአብነት ከህወሓት ጋር የነበረው የሰሜኑ ጦርነት በደቡብ አፍሪካ ፕሪቶሪያ በተደረሰው የሰላም ስምምነት ደም አፋሳሽ እና አውዳሚ የነበረው ግጭት በሰላም እንዲቋጭ የተደረገበት እና የተሄደበት መንገድ ለአፍሪካንም ብሎም ለራሳችን ተመክሮ የሚሆን ትልቅ ድል ነው። እንደዚሁም በቤንሻንጉል ጉሙዝና በጋምቤላ ክልሎች ውስጥ ሲንቀሳቀሱ የነበሩ የታጠቁ ቡድኖች ወደ ሰላማዊ መንገድ እንዲገቡ የተሰራው ስራና የተገኘው ውጤት ለሰላም ወዳዱ ህዝባችን እጅግ በጣም አስፈላጊና የአካባቢው ህዝብ በሰላም ወጥቶ እንዲገባ እና ለሀገር ልማት ራሳቸውን አስተዋጽኦ እንዲያበረክቱ አስቻይ ሁኔታ የፈጠረ ነው። ከኦነግ ሸኔ ጋርም ስምምነት ለመፍጠር በመንግስት በኩል የተጀመሩ የሰላም ውይይቶችና ፍላጎቶች በመንግስት ለህዝብ ሰላም መረጋጋት ምንጊዜም ቢሆን ቁርጠኛ መሆኑን ማሳያ ነው። ይሁን እንጂ በአሁኑ ሰዓት በኦሮሚያና በአማራ ክልል አንዳንድ አካባቢዎች የተፈጠረው የጸጥታ ችግር በዘላቂነት መፍታት አለበት። ስለሆነም ይህ እጅግ በጣም ኋላ ቀር የሆነ የእርስ በርስ ግጭትና ትርምስ በአጠረ ጊዜ በሰላም እንዲቋጭ በመንግስት በኩል እየተሰሩ ያሉ ስራዎች ላይ ተጨማሪ መብራሪያ ቢሰጥ። ሁለተኛ፣ አለመግባባቶች ወደ ችግር ብሎም ወደ ግጭት ከመምራታቸው በፊት መንግስት አስቀድሞ የመከላከልና የመቆጣጠር ስራዎችን ለመስራት ካለፈው አመት በተሻለ ምን አይነት ዝግጅት አድርጓል? እንዲሁም አሁን ባሉ ግጭቶች የውጭ ኃይሎች ጣልቃ ገብነት እንዳለ ይነገራል። ከዚህም ባለፈ ከውጭ ኃይላት ጋር ማበር እንደ አርበኝነት ተቆጥሮ የፕሮፓጋንዳ ስራዎች በአደባባይ ሲነገሩን እየሰማን ነውና መንግስት ለዚህ ኃይሎች ከተሳሳተ መንገዳቸው እንዲመለሱና
ለነዚህ ኃይሎች እጃቸውን እንዲሰበስቡ ምን እየሰራ ነው? ለነዚህ ኃይሎች ምን መልእክት አለዎት? አመሰግናለሁ። ሽና አመሰግናለን። በመቀጠል የተከበሩ አቶ ወንደሰን አድማሴ። አመሰግናለሁ የተከበሩ አፈ ጉባኤ። እንዲሁም አመሰግናለሁ ክቡር የኢፌድሪ ጠቅላይ ሚኒስትር። ወደ ጥያቄ ከመግባቴ በፊት የተወሰኑ ጉዳዮችን ማንሳት ፈልጋለሁ። ሰሞኑን እንደ ምክር ቤት በአዲስ አበባ ከተማ ከንድፈ ሐሳብ ወደ ተግባር እየተለወጡ ያሉ ፕሮጀክቶችን የጫካ ፕሮጀክት፣ የአዲስ አበባ አገናኝ መንገድ መንገዶች ፕሮጀክት፣ ሰው ተኮር ፕሮጀክቶችንና ተፈጥሮን ጠብቆ ለትውልድ ለማስተላለፍ እየተሰሩ ያሉ ስራዎችን ለመጎብኘት እድል አግኝተን ነበር። በዚህ ጉብኝት ካየናቸው ትውልድ ተሻጋሪ ፕሮጀክቶች መካከል አንዱ የሆነው የጫካ ፕሮጀክት እንደሚወራለት የቤተ መንግስት ግንባታ ብቻ ሳይሆን ለትውልድ የሚተላለፍ ሲጠናቀቅ የሀገር ገጽታን የሚገነባ የኢኮኖሚና የቱሪዝም ሀብት ምንጭ በመሆን ለሀገር እድገት አስተዋጽኦ ያለው ዲፕሎማሲን በማጠናከር ከፍተኛ ሚና የሚጫወት በአዲስ አበባ ውስጥ ሌላ ትልቅ አዲስ ከተማ የመፍጠር ስራ እየተሰራ ስለሆነ ይህንንና መሰል ፕሮጀክቶች እንዲሳኩ ለተጫወቱት የመሪነት ሚና ምስጋና እያቀረብኩ ጥያቄ እንደሚከተለው አቀርባለሁ። ባለፉት የለውጥ አመታት ታላቁ የህዳሴ ግድብ ግንባታን ጨምሮ የተለያዩ ሀገራዊ ፋይዳ ያላቸው ፕሮጀክቶች ግንባታ በተሳካ ሁኔታ እየተሰሩ ናቸው። የሀገራችን ገጽታ ከፍ የሚያደርግ የገበታ ለሀገር እና ገበታ ለትውልድ በሚል በርሶ ሐሳብ አመንጭነት የተቀረጸውን ፕሮጀክት ጨምሮ በጣም ግዙፍ ፕሮጀክቶችን ጀምሮ ማስጨረስና ለአገልግሎት ክፍት በማድረግ ኢኮኖሚውን የማነቃቃት የሀገር ገጽታ የመቀየርና የህዝቡን ተጠቃሚነት የማረጋገጥ ስራ እየተሰራ ይገኛል። በሌሎችም የመሰረተ ልማት ግንባታ ዘርፎች የተጀመሩ ስራዎች ተስፋ ሰጪ ናቸው። ይሁንና በውክልና ስራችን ከተለያዩ የህብረተሰብ ክፍሎች ጋር ውይይት ባደረግንበት ወቅት በህብረተሰቡ ውስጥ አሁንም በጣም ብዙ ጥያቄዎች እንዳሉ መገንዘብ ችለናል። ለአብነት ተጀምረው ያልተፋጠኑ የመንገድ ፕሮጀክት ግንባታዎች፣ የኤሌክትሪክ ኃይል ማሰራጫ መስመር ዝርጋታ ፕሮጀክቶች፣ የመጠጥና የመስኖ ውሃ ፕሮጀክቶች፣ የአውሮፕላን ማረፊያ ፕሮጀክቶችን መጥቀስ ይቻላል። ክቡር ጠቅላይ ሚኒስትር፣ የተጀመሩ ነባር ፕሮጀክቶችን በማስጨረስ አዳዲስ የህዝብ ጥያቄዎችን ከማስተናገድ አኳያ የመንግስት አቅጣጫ ላይ ተጨማሪ ማብራሪያ ቢሰጡ አመሰግናለሁ። አመሰግናለን። በመቀጠል የተከበሩ ዶክተር ፈቲ ማሃዲ። አመሰግናለሁ የተከበሩ አፈ ጉባኤ። ክቡር ጠቅላይ ሚኒስትር፣ ለምናነሳቸው ጥያቄዎች ምላሽና አስተያየት ለመስጠት በመካከላችን ስለተገኙ አመሰግናለሁ። በቅድሚያ ለክቡር ጠቅላይ ሚኒስትር ምስጋና ማቅረብ እፈልጋለሁ። ይኸው ምንድነው? በቅርቡ በመገናኛ ብዙሃን የተላለፈውና በእርሶ በክቡር ጠቅላይ ሚኒስትር ለዚህ ለተከበረው ምክር ቤት አባላት የሀገራችንን የባህር በር ፍላጎትን በተመለከተ የሰጡት ማብራሪያ ለሀገራችን እጅጉን ጠቃሚ ወቅታዊና ወሳኝ ጉዳይ መሆኑን ይህ ምክር ቤት በሚገባ እንደሚገነዘብና ለረጅም ዓመታት የቆየና የሁሉም የሀገሪቱ ሕዝብ ፍላጎት በሚባል ደረጃ መሆኑ ምንም አያጠራጥርም። በቀጣይ ይህ የተከበረው ምክር ቤት ይህን ጉዳይ ለማሳካት ማንኛውንም አስፈላጊ ድጋፍና እገዛ ለማድረግ ዝግጁ እንደሆነ ሙሉ እምነት ያለኝ ሲሆን የባህር በርን ለመጠቀም ያሉትን አማራጮች በዝርዝር ሳይንሳዊ በሆነ ዘዴ በሰፊው ተንትነው ስላብራሩና ይህንንም ለማሳካት በድርድርና ሰላማዊ በሆነ መንገድ ብቻ የሚፈጸም መሆኑን በአጽንኦት ስለገለጹልን በዚህ አጋጣሚ የተከበረው ምክር ቤት ምስጋና እንዲያቀርብ በአክብሮት እጠይቃለሁ። በመቀጠል ወደ ጥያቄ ስገባ የሀገራችን የውጭ ጉዳይ ፖሊሲ አንዱ ማዕከል ለጎረቤት ሀገሮች ጤናማና የጋራ ተጠቃሚነት ቅድሚያ መስጠት ነው።
ከዚህ አኳያ ባለፉት የለውጥ አመታት የተሰሩ ስራዎች በጣም ጥሩ ውጤት ያስገኙ ናቸው። ሆኖም በቅርቡ የኢትዮጵያን የወደብ ጥያቄ በተመለከተ የተነሳውን ሐሳብ በተዛባ መንገድ የሚተነትኑ አካላት እየታዩ ናቸው። ክቡር ጠቅላይ ሚኒስትር የኢትዮጵያን ታሪካዊ ኢኮኖሚያዊና ፍትሃዊ የሆነውን የወደብ ጥያቄ በተዛባ መንገድ በመተርጎም የተዛባ ፕሮፓጋንዳ የሚሰሩ አካላት ብይታ እየፈጠሩ ነውና ተጨማሪ ማብራሪያ ቢሰጥበት። ከዚህ በተጨማሪ አገራችን ከአጠቃላይ የወዳጅ አገሮች ማለትም ከምዕራቡ ዓለም መካከለኛው ምስራቅ እና ከምስራቁ ዓለም ጋር ያላት ወቅታዊ የዲፕሎማሲ ግንኙነት ምን ይመስላል? በመጨረሻም ከጎረቤት አገሮች ወንድምና እህት ህዝቦች እና መንግስታት ጋር ያለው ዲፕሎማሲያዊ ግንኙነት ላይ ተጨማሪ ማብራሪያ ቢሰጥበት እላለሁ። አመሰግናለሁ። አመሰግናለን። በመቀጠል የተከበሩ ወይዘሮ ራሄል ነገሮ። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም አመሰግናለሁ ክቡር ጠቅላይ ሚኒስትር በመክር ቤታችን ለሚነሳው ጥያቄ ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ የሀገራችንን ትርክቶች ለማስተካከል የተለያዩ ጽሁፎችን በመጻፍ ገንቢ ሐሳቦችን በማፍለቅ በሱም ላይ በየደረጃው ውይይቶች እንዲካሄዱ አብሮነትና አንድነታችን እንዲጠናከር የሚያደርጓቸው ጥረቶች ሊቀጥሉ ይገባል እያልኩ በክብር ፕሬዝዳንት ሳህለወርቅ ዘውዴ የመፈቻ ንግግር ላይ እንደ ተመላከተው የሀገራችን ህዝቦች ተከባብረውና ተሳስበው በአብሮነት ዘመናትን የተሻገሩ በህብረት ቆመውና ተባብረው በተለያየ ጊዜ ሀገራችንን ለመውረርና ህዝባችንን ለማንበርከክ የተንቀሳቀሰ ጠላትን አሳፍረው የመለሱ የአልገዛም ባይነት ምሳሌ ሆነው ጥቁር ህዝቦችን ከጫፍ እስከ ጫፍ እንዲንቀሳቀሱ የአርበኝነት መንፈስ የፈጠሩ ጀግና ህዝቦች ሆነን እያለ ግን ደግሞ ሁላችንንም ሊያሰባስብ የሚችል ትርክት መገንባት የተሳነን በአብዛኞቻችን ዘንድ ቅቡልነት ያለው ሀገረ መንግስት ማጽናት ያቃተን ተከፋፍለን ልዩነቶቻችንን ማቻቻል አቅቶን ወደ እርስ በእርስ ግጭትና ጦርነት አዙሪት ውስጥ እንድንቆይ ሆኗል። ክቡር ጠቅላይ ሚኒስትር እንደ ሀገር ሁላችንንም በአንድ ሊያሰባስብ የሚችል ትርክት በመገንባት የአስተሳሰብና የተግባር አንድነት በመፍጠር ቅቡልነት ያለው ሀገረ መንግስት እየገነባን ለመሄድና በሀገራችን ያለውን መራራቅ ለማቀራረብ በመንግስት በኩል ምን ስራዎች እየተሰሩ ናቸው? ከሀገር ወዳድ ኢትዮጵያውያንስ ምን ይጠበቃል? አመሰግናለሁ። እሺ፣ እናመሰግናለን። በመቀጠል የተከበሩ ወይዘሮ ከድጃ ያሲን። አመሰግናለሁ የተከበሩ የፌዴሪ ህዝብ ተወካዮች ዋና አፈ ጉባኤ። አመሰግናለሁ የተከበሩ የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። እንደሚታወቀው በእርስዎ መሪነት በሀገራችን በሁሉም ዘርፎች ከፍተኛ ለውጦች የተመዘገቡበትና ሀገራችን ኢትዮጵያ የሚገባትን ክብር እንድታገኝ እያደረጉ ያለውን የላቀ አስተዋጽኦ ሲመለከት እርስዎ ለእኔ የዘመኑ የኢትዮጵያ አርበኛ ነዎትና እንደ አንድ ህዝብ ተወካይ እውቅናም ምስጋናም አክብሮትን መስጠት ፈልጋለሁ። እንደ ጥያቄ ማንሳት የፈለግኩት ክብርት ፕሬዝዳንታችን ለምክር ቤቱ ባደረጉት ንግግር የጸረ ሌብነት ትግሉ በዚህ ዓመትም በተጠናከረ መልኩ እንደሚቀጥል አመላክተዋል። ለአብነት እንደ ዜግነትና ኢሚግሬሽን አገልግሎትና የመሳሰሉ ሰፊ የህዝብ ሮሮ በሚነሳባቸው ተቋማት ላይ እየተወሰደ ያለው እርምጃ መንግስት ህዝቡን ለማዳመጥ ዝግጁ መሆኑን ያመላክታል። በሌላ በኩል ህዝባችን በመንግስት ተቋማት አገልግሎት አሰጣጥ ላይ የሚገጥመውን የመልካም አስተዳደር ችግር ለመፍታት የሲቪል ሰርቪስ ሪፎርም ስራዎችን ተጠናክሮ እንደሚቀጥል ተገልጿል። የተከበሩ ጠቅላይ ሚኒስትር በሲቪል ሰርቪስ ሪፎርሙ የአመራር ቁርጠኝነትን ለማሳደግ የክህሎትና የእውቀት ክፍተቶችን ለመሙላትና የህዝባችንን ፍላጎት የሚያረካ የአገልግሎት ማሻሻያ ለማድረግ በመንግስት እየተሰሩ ያሉ ተጨባጭ ስራዎችን ቢገልጹልን፣ እንዲሁም የብልሹ አሰራርና የጸረ ሌብነት ትግልን ይበልጥ ከማጠናከር አንጻር
منغست بيا درجاو تطياقينتن لماسفن من يحل قرطانيا نو بصرى ليبنت تغلو كتلايو يا حبرت سب كفلوچس مندنا ميتطبقو اندزيوم شفي يحبت بكنت نا ليبنت بميتايباچو ለምሳሌ እንደ መሬት አስተዳደር ጋቢዎች የግምሩክ አገልግሎት ትላልቅ ግዢዎችና የኮንስትራክሽኑ ዘርፍ ከሌብነትና ብክነት የጸዳ እንዲሆን እንደ መንግስት የተያዙ አቋሞች ላይ ተጨማሪ ማብራሪያ ቢሰጥ ለማለት ነው የምፈልገው አመሰግናለሁ እሺ እናመሰግናለን በመቀጠል የተከበሩ አቶ ሰለሞን ላሌ አመሰግናለሁ የተከበሩ አፈ ጉባኤ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ በያዝነው የበጀት አመት ክብርት ፕሬዝዳንት ባደረጉት የመክፈቻ ንግግራቸው ትኩረት ተሰጥቶ ከሚከናወኑ ተግባራት ውስጥ አንዱ የገራይ ምክክር ኮሚሽን ስራ እንደሆነ ተመላክቷል መሰረታዊ በሆኑ አገራዊ ጉዳዮች ላይ የሚስተዋሉ ልዩነቶች በአገራችን የፖለቲካ አለመረጋጋትን በመፍጠር ለርስ በርስ ግጭት መንስኤ ከመሆን ባለፈ አገራችንን በደህነት አረንቋ ውስጥ እንድትቆይ ማድረጉ እሙን ነው አገራችን ከዚህ ችግር ለመላቀቅ አገራዊ ምክክርን እንደ አንድ ወሳኝ የሽግግርና የአገራዊ መግባባት መፍጠሪያ መሳሪያ በማድረግ ወደ ተግባር እንቅስቃሴ ከገባች አንድ አመት ከስምንት ወር ሆኗል በኢትዮጵያ መሰረታዊ በሆኑ አገራዊ ጉዳዮች የተሻለ አገራዊ መግባባትን ለመገንባትና በሂደትም የመተማመንን እንዲሁም በወሳኝ አገራዊ ጉዳዮች ላይ ተቀራርቦ የመስራት ባህልን ለማጎልበት አገራዊ ምክክር ማድረጉ እጅግ አስፈላጊ መሆኑ ግልጽ ነው ሆኖም ግን ከሀገራዊ ምክክር ኮሚሽኑ የስራ እንቅስቃሴ አንጻር አንዳንድ ጥያቄዎች ይነሳሉ ይሄውም የሀገራዊ ምክክሩ ሂደት ዘግይቷል በሂደቱ የተለያዩ የፖለቲካ ኃይሎች በተለይም የታጠቁ ኃይሎች ከጅምሩ እየተሳተፉ አለመሆኑ የሂደቱን አካታችነትን ጥያቄ ውስጥ ያስገባል በሚልና እንዲሁም የኮሚሽኑ የስራ እንቅስቃሴ በግልጽ አይታይም በማለት የተለያዩ የህብረተሰብ ክፍሎች ጥያቄ ያነሳሉ። ክቡር ጠቅላይ ሚኒስትር የሀገራዊ ምክክር ሂደቱ ከዝግጅት ምዕራፍ ወደ ተግባር ምዕራፍ እየተሸጋገረ እንደመሆኑ ኮሚሽኑ ለምክር ቤታችን ተጠሪ እንደመሆኑ እየገመገምን የመጣንና በጥሩ ሂደት ላይ እንዳለ ያየን ቢሆንም መንግስት እንደ መንግስት ለሀገራዊ ምክክር ሂደቱ ስኬት ባስፈላጊው ሁሉ ለመደገፍ ምን ያህል ቁርጠኛ ነው ከተለያዩ የህብረተሰብ ክፍሎችስ ምን ይተበቃል ብለው ያምናሉ ወደ ሁለተኛ ጥያቄ ሲሸጋገር የፕሪቶሪያ ስምምነት በሰሜኑ የሀገራችን ክፍል ያስገኘው ሰላም እሴ የሚያሰኝና የተመረበትም አግባብ የሚያስመሰግንና እንደ ሀገርና ዜጋ ወደ ግጭት ከመምራታችን በፊት አለመግባባቶችን በንግግር መፍታት እንደሚቻል ዋጋ ተከፍሎበትም ቢሆን ተምረናል ሌሎች ግጭት መፍቴ የሚመስላቸው ኃይሎችም ዋጋ ከመክፈል አስቀድሞ ትምርት ቢወስዱና ከአጥፊ መንገድ ሊመለሱ መልካም ነው ይህ በእንዲህ እንዳለ ክቡር ጠቅላይ ሚኒስትር የፕሪቶሪያ ስምምነት ተግባራዊነት በምን ደረጃ ላይ ይገኛል ዳግም የግጭት ምክንያት እንዳይሆን ምን እየተሰራ ነው የትግራይ ህዝብ በፌደራል ስርዓቱ የሚኖረውን ህገ መንግስታዊ ውክልና ማረጋገጥ እንዲችል ህጋዊ ምርጫ ለማካሄድ የሚደረገው ዝግጅትስ ምን ይመስላል? አመሰግናለሁ። በመቀጠል የተከበሩ አቶ ሸቱ ገብረማርያም
አመሰግናለሁ የተከበሩ ማፈ ጉባኤ በቅድሚያ የፍድሪ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። በክብርት ፕሬዝዳንቷ መክፈቻ ንግግር ላይ እንደተመለከተው በውጭ ቀጥታ ኢንቨስትመንትና በአገልግሎት የውጭ ንግድ ኢትዮጵያ የተሻለ እምርታ ያስመዘገበች መሆኑን ተመላክቷል። ነገር ግን የሀገራችን ኢኮኖሚ አንዱ ፈተና ሆኖ የዘለቀው የውጭ ምንዛሬ እጥረት እንደሆነ እሙን ነው። አንደኛ ከዚህ ጋር ተያይዞ ማንሳት እንፈልገው ይህንን ችግር በዘላቂነት ከመፍታት በተለይም የውጭ ንግድን ከማሳደግ አንጻር መንግስት የጀመራቸውን ስራዎች ላይ ተጨማሪ ማብራሪያ ቢሰጥ፣ በተለይ የውጭ ምንዛሬ እጥረት በገቢ ሸቀጦችና መሰረታዊ አቅርቦቶች ላይ እንዲሁ በአጠቃላይ ኢኮኖሚያዊ እንቅስቃሴ ላይ ያስከተለውን ጫና ለመቅረፍ ምን የተለየ አቅጣጫ ተይዟል? ሁለተኛ በሌላ በኩል ክቡር ጠቅላይ ሚኒስትር በባንኮች የብድር አሰጣጥ ዙሪያ የኢፍትሃዊነት ጥያቄ በስፋት ይነሳል። ይህንን የኢፍትሃዊነት አሰራር ለማረም የፋይናንስ አቅርቦቱን አካታችና ፍትሃዊ በተለይ ደግሞ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች እና አርሶ አደሩን ተጠቃሚ ከማድረግ አንጻር የአምራችና ሌሎች የግሉ ክፍለ ኢኮኖሚን ከማጠናከር አንጻር በመንግስት በኩል እየተሰሩ ያሉ ስራዎች ቢብራሩ። ሶስተኛ በተጨማሪም የመንግስት ካፒታል በጀት እና በጥሬ ገንዘብ ፍሰት ጋር ተያይዞ በልዩ ሁኔታ የአምራች ዘርፉንና መሰረተ ልማት ግንባታ ጋር ተያይዞ ያሉ ችግሮችን ለመፍታት ለመደገፍ እንዲውል በመንግስት በኩል የተሰጠው ትኩረት ላይ ተጨማሪ ማብራሪያ ቢሰጥ የሚል ሀሳብ አለኝ። አመሰግናለሁ። እሺ፣ እናመሰግናለን። በመቀጠል የተከበሩ ወይዘሮ ዘሪቱ ሽፈራው። አመሰግናለሁ የተከበሩ አፈ ጉባኤ። በቅድሚያ የኢፌድሪ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። በመቀጠል ጥያቄውን እንደሚከተለው አቀርባለሁ። ድህነትና ኋላ ቀርነት ካለፉት ዘመናት የወረስናቸው እዳዎች ናቸው። መንግስት እነዚህን ችግሮች ከመሰረታቸው ለመቀየር ብዝሃ ዘርፍ የእድገት አማራጮችን ለይቶ ወደ ስራ ገብቷል። ተጨባጭ ውጤትም እየተመዘገበ ነው። በዚህ በጣም አስቸጋሪ ወቅት ባለፉት ዓመታት ኢኮኖሚያችን በአማካይ ከ6.1% በላይ እድገት አስመዝግቧል። ነገር ግን ዛሬም ዜጎችን የሚያማርር የኑሮ ውድነትና የዋጋ ግሽበት የመሳሰሉ ኢኮኖሚያዊ ችግሮች አሉ። መንግስት የኑሮ ውድነትንና የዋጋ ግሽበት በዜጎች ላይ የሚያስከትለውን ችግር ለመቅረፍ የተለያዩ የፊዚካልና የፋይናንስ ፖሊሲዎችን በመቅረጽና በመፈጸም ላይ እንደሆነ ይታወቃል። ለአብነት በከተሞች የሰንበት ገበያዎች፣ ሸማች ህብረት ስራ ማህበራት የተለያዩ የግብርና ምርቶች እንዲያቀርቡ፣ የተማሪዎች ምገባ፣ እንዲሁም በዘላቅነት ችግሩን ለመቅረፍ አቅርቦትና ፍላጎትን ለማጣጣም ምርትና ምርታማነትን ለማሳደግ በግብርና ሴክተር ከመደበኛው ተግባር በተጨማሪ የበጋ መስኖ ልማት እና የልማት ትሩፋቶች ንቅናቄ ፓኬጆች ተዘጋጅቶ ወደ ስራ ተገብቷል። ሆኖም ግን አሁንም ዜጎችን የሚያማርሩ ጉዳዮች ማለትም ጤናማ የግብይት ስርዓት መታጣት፣ ምርትን መደበቅና ማከማቸት፣ ከገበያ ማስወጣት፣ ህገወጥ ከላ በየሰፈሩ መብዛት፣ የምርት ዝውውርን ማገድና ጉቦ መሰብሰብ እና ምርትን ከትርፍ አምራቾች አካባቢዎች እጥረት ወደሚታይባቸው ቦታዎች በነፃነት እንዳይንቀሳቀስ በማድረግ የኑሮ ውድነትን የሚያባብሱ በመሆኑ በአጠቃላይ የኑሮ ውድነት የኢትዮጵያውያን አንገብጋቢ ጥያቄ ስለሆነ ክቡር ጠቅላይ ሚኒስትር እነዚህን እና የመሳሰሉትን ችግሮች በአመቱ ለማረም እየተሰሩ ያሉ ተግባራት ላይ ተጨማሪ ማብራሪያ ቢሰጥበት። ሁለተኛ በሌላ በኩል በሀገራችን አንዱ ፈተና የተጨበረበሩ ሰደዶች ናቸው። መታወቂያ ካርታ፣ የትምህርት ማስረጃ፣ የንግድ ፍቃድ ወዘተ በከፍተኛ ደረጃ ይጨበረበራሉ። እነዚህን ችግሮች ቴክኖሎጂን በመጠቀም በዘላቅነት ለመፍታትና አደጋውን ለመቀነስ ምን የታሰበ ነገር አለ? አመሰግናለሁ።
እናመሰግናለን በመቀጠል የተከበሩ አቶ መሐመድ ሐሰን አመሰግናለሁ የተከበሩ አፈ ጉባኤ ክቡር ጠቅላይ ሚኒስትር በሁለቱም ምክር ቤት የመክፈቻ ስነ ስርዓት ላይ በክብርት ፕሬዝዳንቷ የመንግስትን አመታዊ አቅጣጫ በተመለከተ ባቀረቡት ንግግር ላይ ለተነሱ የሞሽን ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ በቀጥታ ጥያቄን በጽሑፍ አቀርባለሁ። በኢትዮጵያ ውስጥ የተረጋጋ ሀገረ መንግስት ግንባታ እንዳይኖር ከፍተኛ ችግር ከፈጠሩ ተግዳሮቶች ውስጥ አንዱ የትርክት መዛባት ነው። እንደሚታወቀው ሁነኛ ትርክት የሀገርን አንድነትና የህዝብን አብሮነት የሚጠብቅና የሚያስቀጥል እንደሆነ ይታወቃል። ከዚህ በተቃራኒ ደግሞ የተዛባና ከፋፋይ ትርክት ማለትም ብሔር ተኮር፣ ማንነት ተኮር፣ ሃይማኖት ተኮር ሌላውን ለማዳመጥና ለማስተናገድ ስፍራ በሌላቸው ትርክቶች ተከቧል። አሁን ያለንበት ወቅት በሀገራችን የነጠላ ትርክት የበዛበት ዘመን እንደሆነ ግልጽ ነው። የኔ ብቻ ትክክል ነው፣ የኔ ወይም የኛ ቡድን ብቻ አሸናፊ መሆን አለበት፣ ሌላው መጥፋት አለበት ብለው የሚያምኑ አካላት የበዙበት ወቅት እንደሆነ ግልጽ ነው። በመሆኑም የሀገረ መንግስት ግንባታና የዲሞክራሲ ስርዓት ግንባታችንን የፈተነ እንደ ሀገር የመቀጠል እጣፈንታችንን ስጋት ውስጥ የከተተ ሆኗል። ክቡር ጠቅላይ ሚኒስትር በተሟላ ሁኔታ የተረጋጋ የሀገረ መንግስት ግንባታና የዲሞክራሲ ስርዓት የማጎልበት ፈተናችንን በብቃት ለመሻገር መንግስት ምን መላ ዘይዷል? ከዚህ በተጨማሪ የዜጎች በሰላም ወጥቶ መግባት፣ ተንቀሳቅሶ መስራት እለት ከእለት በስጋት ውስጥ እንዲሆን ያደረገው የነጠላ ትርክት ያበቀለውን የተጣመመ የፖለቲካ ምህዳር ለማስተካከል በመንግስት በኩል ምን ታስቧል? ክቡር ጠቅላይ ሚኒስትር ለዚህ ፍቱን መድኃኒት ይሆናል ብሎ መንግስት የሚያምነው ብሔራዊነትና አርበኝነት ትርክት እንደሆነ በክብርት ፕሬዝዳንቷ ንግግር ውስጥ ተመላክቷል። ብሔራዊነት ሲባል ምን ማለት ነው? ከብሔርተኝነት የተለየ ነው ወይስ ተመሳሳይ ትርጉም ይኖረዋል? አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ ወይዘሮ ሸዊት ሻንካ። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም አመሰግናለሁ የኢፌድሪ ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር ባለፉት ሁለት ቀናት በአዲስ አበባ ከተማ የሚሰሩ የመንገድ መሰረተ ልማትና ጫካ ፕሮጀክቶችን ምልከታ ስናደርግ ነበር። በመልከታችን ላይ ያረጋገጥነው የጫካ ፕሮጀክት የሚሰራበት ቦታ ለዘመናት የነበረ ነገር ግን ያላየነውን ቦታ፣ እንዲሁም ሌሎች በኮይሻ ወንጪና ጎርጎራ የሚሰሩ የቱሪስት መስህብ ቦታዎች ታላላቅ እሳቤዎች ወደሚጨበጥ ውጤት የተቀየረበት፣ የሐሳብ ትልቅነት የታየበት ትልቅና የሚደነቅ ፕሮጀክት ነው። ጫካ ፕሮጀክት ላይ ያየነው ምንድነው? ለብዙ ኢትዮጵያውያን ወጣቶች ስራ እድል የተፈጠረበት፣ የሚገነባውን ፕሮጀክት ለአንድ ከውጭ እንደሚባለው አንዳንድ ግለሰቦች እንደሚሉት ለአንድ መሪ ቤተ መንግስት ብቻ የሚገነባ ሳይሆን ለመጪው መሪዎች የመጪው ትውልድን ታሳቢ ያደረገ ትልቅ ከተማ እየተገነባ በመሆኑ ያለኝ አድናቆትና ምስጋና ከፍተኛ ነው። የተከበራችሁ የምክር ቤት አባላት፣ ክቡር ጠቅላይ ሚኒስትራችን ትልቅ ሀሳቦችን ወደሚጨበጥ ውጤት ስለቀየሩ አድናቆትና ምስጋና እንድታቀርቡ በአክብሮት እጠይቃለሁ። እጅግ በጣም አርጌ አመሰግናለሁ። ጥያቄዎችን እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ የታጠቁ ቡድኖችና ኢመደበኛ ኃይሎች በየአካባቢ በንጹሃን ዜጎች ላይ እንግልት እያደረሱ ይገኛሉ። በዚህም የተነሳ የዜጎች ደህንነት፣ ሰላምና ጸጥታ እንዲሁም የህግ የበላይነት በአገራችን አንዳንድ አካባቢዎች
ጥያቄ ውስጥ ገብቷል። ክቡር ጠቅላይ ሚኒስተር ብሎም እነዚህን የተደራጁ ዘራፊዎች በህግ ቁጥጥር ስር ለማዋል እየተሰሩ ያሉ ስራዎች ቢብራሩ። በተጨማሪም በተለያየ ጊዜ መንግስት የአገራችን ብራዊ ጥቅም ለማስከበር እየሰራ መሆኑን ይገልጻል። ለመሆኑ እነዚህ የኢትዮጵያ ብራዊ ጥቅሞች ምንድናቸው? በመንግስት በኩል እየተሰሩ ያሉ ስራዎች በዝርዝር ቢገለጽ አመሰግናለሁ። እሺ አመሰግናለሁ። በመቀጠል የተከበሩ ወይዘሮ ዛህራ መሐመድ። አመሰግናለሁ የተከበሩ አፈ ጉባኤ። ክቡር ጠቅላይ ሚኒስተር ለምናነሳቸው ጥያቄዎች ምላሽና አስተያየት ለመስጠት በመካከላችን ስለተገኙ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። ኢትዮጵያ የአፍሪካ ህብረትና የተባበሩት መንግስታት ድርጅቶች መስራች አባል መሆኗ ይታወቃል። ባለፉት አመታት ኢትዮጵያ የተፈጥሮ ሀብቷን ፍትሃዊ በሆነ መንገድ የመጠቀም መብቷን ባለመቀበል በተለይ የህዳሴ ግድብ ፕሮጀክት ግንባታን ለማስተጓጎል በሰሜኑ የሀገራችን ክፍል የተከሰተውን ጦርነትና ግጭት መነሻ በማድረግ የተፈጠሩ የውጭ ጫናዎች በብዙ ፈትነውን ነበር። ነገር ግን ኢትዮጵያ በተከተለችው የውጭ ግንኙነትና የዲፕሎማሲ ስራ ጫናዎችን በብቃት መቋቋም ችለናል። ይህም ብቻ ሳይሆን ባለፈው አመት የብሪክስ አባል ሆነን የተመረጥንበት መንገድ ታሪክ ሁሌም የማይረሳው ትልቅ ድል ነው። ይህ ታላቅ ድል እንዲመጣ ለሰጡት በሳል አመራር ክብር ይገባውታል። ከታላላቅ ዓለም ሀገራት ጋር የተጀመሩት የዲፕሎማሲ ስራዎችም በጣም ጥሩ ናቸው። ተጠናክሮ መቀጠል አለባቸው። ክቡር ጠቅላይ ሚኒስትር፣ ኢትዮጵያ የብሪክስ አባል ሆና መመረጧ የሚያስገኛቸው ኢኮኖሚያዊ፣ ዲፕሎማሲያዊ እንዲሁም ታሪካዊ ፋይዳዎች ላይ ተጨማሪ ማብራሪያ ቢሰጡ አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ አቶ ባርጠማ ፈቃዱ። አመሰግናለሁ የተከበሩ አፈ ጉባኤ። አመሰግናለሁ ክቡር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምናነሳቸው ጥያቄዎች መልስ ለመስጠት ስለተገኙ። ጥያቄም እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ የሀገራችን የኢትዮጵያ ሕዝብ የምርጫው አካሄድ ምንም ይሁን ምን እርስዎና ፓርቲውን መርጦ መንግስት ከመሰረተ 2 ዓመት አገባደን 3ኛ ዓመት ይዘናል። በዚህ ምርጫ ተፎካካሪ ፓርቲዎች በአግባቡ በተወዳደሩበት ቦታ በአብዛኛው ሕዝብ ፓርቲውን አምኖ ሳይሆን ለእርስዎ በነበረው እምነትና ፍቅር የመጡበት ጊዜ ውስብስብና ያደረ የገነነ የብሔርተኝነት ችግር እግር ተወርች ጠርንፎ ይዟቸዋል። እድል እንስጣቸው። እሳቸው ጊዜ ካገኙ ቃል የገቡልን ሁሉ ይፈጽማሉ፣ ፓርቲያቸውንም ያጠሩታል። የዲሞክራሲ ተቋማት ጠንካራ ሆነው እንዲወጡም ያደርጋሉ፣ ፍትህም ያሰፍናሉ። መፈናቀል፣ ስደት፣ ውርደት ያስቀሩልናል። የስርዓት ቁጥር ይቀንሳሉ። የዜጎች ደህንነት ያስጠብቃሉ። የኑሮ ውድነትም ይቀንሱልናል። በጥቅሉ ከንግግራቸውና አንዳንድ ከወሰዷቸው እርምጃዎች የተሻለ ለውጥ ይለውጡን አገራችንም የሚያሻግሩት እሳቸው ናቸው በሚል ነበር። ክቡር ጠቅላይ ሚኒስትር፣ በእውነት እኔም በግሌ ይህንን እምነት ነበረኝ። ብዙ ለውጦችም ውጤቶችም አይቻለሁ። የህዳሴው ግድብ እውን ሆኖ ማየት፣ በአገር ገበታ ፕሮጀክቶች እየተከናወኑ ያሉ አፈጻጸሞች እና ሰፋፊ የግብርና ስራዎች ጅማሮዎች ይበል የሚያሰኝ ቢሆንም ከምንም በላይ ዜጎች እየሞቱ ነው፣ እየተፈናቀሉ ነው፣ እየተሰደዱ ነው። ለዘመናት ከኖሩበት ቀዬ በላይ ላያቸው ቤት ይፈርስባቸዋል፣ ተሰደዋል። አልፎም ብዙ ዜጎች እስር ላይ ይገኛሉ። የፍርድ ሂደቱ የተንዛዛና የተጓተተም ነው። አገራችን ከጦርነት ልትላቀቅ አልቻለችም። የትግራይ ጦርነት በሰላም ቢቋጭም በሌላ በኩል ሌሎች ጦርነቶች ተፋፍመዋል። በሰላም ለመፍታት የተካሄደበት ርቀት እዚህ ግባ የሚባል አይደለም። እልህ መጋባትም ይታይበታል። ክቡር ጠቅላይ ሚኒስትር፣ እውነተኛና ጤነኛው የንግዱ ማህበረሰብ ከንግድ እየወጣ ነው። ህገወጡ እያበበ ሀገሪቱ የጥቂት ንዑስ ህገወጥ ከበርቴዎች እንዳሻቸው የሚሆንባት
የፋይናንስ ተቋማት እየከሰሙ ያሉበት የባንክ ማናጀሮች ከበላይ ተቋሞቻቸው በጥቅም ትስስር ምክንያት በአቅም ማነስና በኮራፕሽን መቆጣጠር ያለበት ተቋም በቸልታ የሚያይበት 10,000 ብር እንኳ ለማግኘት ችግር የሆነበት ሁኔታ ላይ እንገኛለን። እርምጃ ሲወሰድም አይታይም። የኑሮ ውድነቱ ዜጎች ሳይወዱ በግድ ጎዳና እያስወጣ ነው። የኢትዮጵያውያን አኗኗር ሁኔታ እጅግ በጣም ተለያይቷል። መንግስትና ህዝብ ጀርባ ጀርብ እየሆነ መጥቷል። የዜጎች እንቅስቃሴ የሚገደብ አስጊ ሁኔታ ላይ እንገኛለን። ክብርት ፕሬዝዳንት በንግግራቸው አማላይ የሆኑ የሶስት ዓመት የኢኮኖሚ እቅድ አቅርበዋል። ነገር ግን የኢኮኖሚ እድገት ከላይ የተዘረዘሩ ችግሮች ባሉበትና ሌላው ቀርቶ የፓርቲው አባላት እርስ በርሳቸው በማይተማመኑበት ሁኔታ እንዴት ሊሳካ ይችላል? እነዚህን ለማረም ምን አይነት የመፍትሄ ሐሳብ ይዘው ቀርበዋል? ሀገርና መንግስቱ እንዴት ሊታደጉስ አስበዋል? በተጨማሪም ፍትሃዊ የመሰረተ ልማት ስርጭት ችግሮችም አሉ። በተለይ በቀድሞዋ ደቡብ ክልል በአሁኑ ማዕከላዊ ኢትዮጵያ የምትገኝ ሙርናክሌ ወረዳ ምንም አይነት የመሰረተ ልማት የላትም። የጉራጌ መንገድ ድርጅት በ1970ዎቹ የተሰራ የጠጠር መንገድ ፈራርሶ የደቡብ ገጠር መንገድ ቢሮ ቢጠግነው ከጊዜያዊ መፍትሄ ሳይልፍ በክረምት የሚቋረጥ በበጋ በአቧራ ምክንያት እናቶችና ህፃናት ለጤና እክል እየተጋለጡ ይገኛሉ። የመንገድ መሰረተ ልማት ባለመኖሩ ምንም አይነት ኢንቨስትመንት የለም። የሥራ አጥ ቁጥር በጣም ከፍ ያለ ነው። እናቶችና ህፃናት በአምቡላንስ ወደ ጤና ተቋም ማድረስ አይቻል። እቤት ይወልዳሉ፣ በወሊድ ምክንያትም ይሞታሉ። በዚህና መሰል ምክንያቶች አስፋልት ይሰራልን የሚል ጥያቄ የቆየ ቢሆንም ነገር ግን ከተስፋ የዘለለ መልስ ያልተሰጠው ጉዳይ ነው። ክቡር ጠቅላይ ሚኒስትር፣ በ2012 ዓመተ ምህረት የፌዴራል መንገዶች ባለስልጣን ከመንገድ ትስስርና ከኢኮኖሚ ማህበራዊ ጠቀሜታ ታይቶ በ2013 ዓመት በጀት በእቅድ ይያዛል ቢባልም አገራችን ከነበረችበት ችግር አንጻርና ከአመራር መቀያየር ጥያቄ ተዳፍኖ ቀርቷል። የተከበሩ ጠቅላይ ሚኒስትር፣ ይህ ህዝብ ምላሽ ይፈልጋል። የፍትሃዊነትና የህልውና ጥያቄ ነው። እርሶ አንደበት መቼ እንደሚሰራና እስከ መቼ መታገስ እንዳለበት እንዲገልጹ በምሁርና አክሊል ወረዳ ህዝብ ስም እጠይቃለሁ። ከዚህ ሌላ በዚህ ወረዳ የቀድሞ የደቡብ ክልል መንግስት የጀመረው በ2014 በጀት ዓመት በበጀት እጥረት ከፌዴራሉ መንግስት በስምምነት ቆላማና መስኖ ሚኒስቴር የተረከበው የከሪብ አነስተኛ የመስኖ ፕሮጀክት ክልሉ አድርሶ ባቆመበት ቦታ ላይ ነው ያለው። በህዝብ ውክልና ጊዜ አረጋግጫለሁ። በደለል በአፈር እየተሞላ የወጣበት መዋለ ነዋይና መና እየቀረና እየተናደ ስለሆነ የሚመለከተው ተቋም እንዲታደገው ያደርጉ ዘንድ ጠይቃለሁ። አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ አቶ ተሾመ ዋለ። አመሰግናለሁ የተከበረው አፈ ጉባኤ። አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄ እንደሚከተለው በንባብ አቀርባለሁ። ኃላፊነቱን በአግባብ የሚወጣና በስነ ምግባር የታነጸ ሚዲያ ለአንድ ሀገር ሁለንተናዊ እድገትና ብልጽግና ወሳኝ ነው። በመሆኑም በመንግስትና በህዝብና በህዝብ መካከል ጤናማ ግንኙነት እንዲኖር የማድረግ ሚናው እጅግ የጎላ ነው። ይህን ተገንዝበው ሙያዊ ስነ ምግባራቸውን በማክበር ሀገራዊ ኃላፊነታቸውን እየተወጡ ያሉ ምስጋና የሚቸራቸው ሚዲያዎች እንዳሉ እሙን ነው። ይሁን እንጂ አንዳንድ ኃላፊነት የጎደላቸው ሚዲያዎች ከሀገር ጥቅም ይልቅ ለጊዜያዊ ጥቅም በመገዛት አብሮነትን ከማጉላት ጥርጣሬንና መቃቃርን በመንዛት ለእኩልነት ከመስራት ልዩነትንና መጠፋፋትን በመስበክ ኢፍትሐዊነትን በማቀንቀን እውነተኛ ታሪክንና ትክክለኛ ትርክትን በሚያዛቡ በፈጠራ ወሬ ህዝብን በሚያደናግሩ የሀገርን ስምና ክብር ዝቅ በሚያደርጉ ተግባራት ተጠምደው ይስተዋላሉ። በአጠቃላይ ግላዊ ጥቅማቸውን ለማካበት ሀገራዊ ክህደት ፈጽመው የህዝብን የአንድነትና የአብሮነት ስነ ልቡና የሚጎዳ የኢትዮጵያውያንን የመከባበርና ተቻችሎ የመኖር እሴት የሚሸረሽር ሀገርን የመበተን እኩይ የጥፋት ተልኳቸውን ቀጥለውበት ይገኛሉ። ክቡር ጠቅላይ ሚኒስትር፣
በእንደዚህ አይነት እኩይ ተግባር የተሰማሩ አንዳንድ ሚዲያዎች ያስከተሉት ያለውን ሀገራዊ ጉዳት ለመቀነስም ሆነ ለማስቆም መንግስት ምን እየሰራ ይገኛል? ዜጎችስ ከዜጎችስ ምን ይተበቃል? ሌላው ሐሳብን የመግለጽ ነጻነትን ተጠቅሞ ህግና ስርዓትን በመጣስ ስርዓት አልበኝነት ውከትና ግጭት በሚያቀጣጥሉ ሚዲያዎች ላይ መንግስት ህግን የማስከበርና የህብረተሰቡን ደህንነትና አካባቢ ሰላም ለማረጋጋት ምን እየሰራ ነው? በመጨረሻ በማህበራዊ ሚዲያ የሚተላለፉ ግጭት ቀስቃሽ የገለሰብን የማህበረሰብንና ተቋማትን ክብርና ዝና የሚያጎድፉ የጥላቻ ንግግሮች ያለ ሃይባይ መረር በለቀቀ መልኩ ሲሰራጩ የህግ አካላት በዝምታ መመልከት የተለመደ መሆኑ ህግ በተግባር እንዳይተረጎም ብሎም ድርጊቱ እንዲስፋፋ አድርጓልና መንግስት ህግን የማስከበር አቅሙና ቁርጠኝነቱ ምን ያህል ነው? አመሰግናለሁ። አመሰግናለሁ። የተከበሩ ወይዘሮ ሱሚያ ደሳለው። አመሰግናለሁ። የተከበሩ አፈጉባኤ እንዲሁም ክቡር ጠቅላይ ሚኒስትር ከአባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ለመስጠት በመካከላችን ስለተገኙ ከልብ ያመሰግንኩ ሰሞኑን በነበረን የመስክ ጉብኝት የጫካ ፕሮጀክትና የመንገዶች አፈጻጸም የተወሰነ ሐሳብ እንዳነሳ ይፈቀድልኝ። ፕሮጀክቱ ሐሳብ ከመመንጨት ጀምሮ የተፈጥሮ ውበትንና የስፔስ አስፈላጊነትን ያስመሰከረ የመሪን ምንነትና አስፈላጊነት የተረዳንበት የብዙዎቻችንን ብዥታ ያጠራ የዛሬን ሳይሆን መጪውን ሁነት ያዋጀ ቃልን በተግባር ያሳየ በርካታ የውቀትና የክህሎት ሽግግርን ያዳበረ አዲስ አበባን ከቱሪዝም ማዕከልነት ባለፈ ተወዳዳሪና ተመራጭ ከማድረግ በተጨማሪ በየክልሎች የተጀመሩ እንደ ወንጭ ጎርጎራ የመሰሉ ፕሮጀክቶችን ጨምሮ እየተሰራ ያለው ስራ ለሀገር ኩራት ስለሆነ በዚህ ለተሳተፉና ለሐሳብ አመንጮች ሁሉ ታላቅ ክብርና ምስጋና በማቅረብ ጥያቄ እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ እንደ ሀገር የትምህርት ስርዓታችን ስብራት ለመጠገንና ጥራት ያለው ትምህርት ለሁሉም ዜጋ የሚደረስበትን አስቻይ ሁኔታ ለመፍጠር በመንግስት በኩል ያለው ፍላጎትና ተነሳሽነት ጥሩ ቢሆንም በተግባር ያለው አፈጻጸም ሲታይ አጠቃላይ የትምህርት ስርዓት ለውጡን የሚመጥን የመምህራን ተቋማዊ አቅም መገንባትና በአዲሱ ስርዓተ ትምህርት የመማሪያ መጻሕፍት ህትመትና ቅርቦት ባልተሟላበትና የፈተና ስርዓቱን ብቻ በመለወጥ የምንፈልገውን የትምህርት ጥራት ማምጣት አይቻልም። በቅርቡ ይፋ የሆነው የ2015 የ12ኛ ክፍል ተማሪዎች ብሔራዊ ፈተና ውጤት ይህን በግልጽ ያመለከተና ተማሪዎችና ወላጆች ላይ ከፍተኛ ጫና እንዲፈጠር ያደረገ ነውና ከዚህ ችግር ለማውጣት በቀጣይ የትምህርት ጥራቱን አስጠብቀን የተማሪዎችን ውጤታማነት ለማሳደግ እንደ መንግስት ምን ታስቧል? ከማንስ ምን ይጠበቃል? ፈተናውን ያላለፉ ተማሪዎች ጣፈንታስ ምን ሊሆን ይችላል? ማብራሪያ ይሰጥበት። አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ አቶ ዲታ ኑራ። አመሰግናለሁ። የተከበሩ አፈጉባኤ እንዲሁም አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር። በመቀጠል ጥያቄን እንደምከተለው አቀርባለሁ። የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ በአመቱ መጀመሪያ ለሁለቱ ምክር ቤቶች ባቀረቡት ሞሽላ በበጀት አመቱ 21.1 ሚሊዮን ሄክታር ማሳ በዘር በመሸፈን 810 ሚሊዮን ኩንታል ምርት ለማግኘት ታቅዶ እንደሚሰራ ገልጸዋል። ባለፉት 3 አመታት ለግብርና ሴክተር ልዩ ትኩረት በመስጠት አጠቃላይ በግብርና ክፍለ ኢኮኖሚ ላይ ተጨባጭ ለውጥ ለማምጣት የሚያስችሉ እርምጃዎች ተወስደዋል፣ እየተወሰዱም ይገኛሉ። ለአብነት ትላልቅ የመስኖ አውታር ግንባታዎች፣ የተፈጥሮ ሀብት ልማትና ጥበቃ፣ ኩታ ገጠም እርሻን መስፋፋት፣ አትክልትና ፍራፍሬ ልማት፣ እንስሳት ልማትና ጤናቸውን መጠበቅ፣ የመዳበሪያ ግዢ ድጎማና የመስኖ ሞተር
فامحوشين يالكرات يماسك بادر مجار روسدوال نزية تسرروس راوشنا يتغنيو تيتوشن دالوانو خلاي بمنجس يتكرات اكتاجا يتكمتون يماساش فاننا يمرت قبل ماساكات يقبلنا قبعات اقربوت الناس ركيت والساين بمونو عامنا يتفترو كفتت انداي الدقم بمادرك بتليم لارسوا الدارو يافر مدابريا مرت زرنا اقرو كيميكال بقزي بطرات الناب مفلقو متألا ماقرب كبور تقلائي من السر بمنجسوا بكول يالو كرنا تفسع من نتلا مابراريا بستطبت اندهوم باللفو عمات يتفترون شكر من نشاب مادرك تطيق النتلا مارراغت من تسرطان اما سجنان نعم سجنان ببكتر يتكبرو اطوال السامنجشا አመሰግናለሁ የተከበሩ አፈ ጉባኤ ክቡር ጠቅላይ ሚኒስትር የጥያቄያችን መስ ለመስጠት በማክራችን ስለተገኙ አመሰግናለሁ የማከርባቸው ጥያቄዎች የሚከተሉት ናቸው ኢትዮጵያ የውጭ ምንዛሪ ከመታገኝባቸው የግብርና ምርቶች ቡና ቀዳሚውን ስፍራ ይዞ ቆይቷል በሚሊዮኖች የሚቆጠሩ ቡና አቃይ አርሶ አደሮችም ኑሯቸው የተመሰረተው ከቡና በሚያገኙት ገቢ ላይ ነው። በቡና ግብይት ሰንሰለት የሚሳተፉ ዜጎችም ከፍተኛ ኢኮኖሚ ጥቅም ከቡና እንደሚያገኙ ሙን ነው። ይሁን እንጂ የቡና ግብይቱ በጥብቅ የንግድ ስርዓት የማይመራ በመሆኑ የሀገር ውስጥውን የቡና በተለይም የእሸት ቡና መነሻ ዋጋ እንኳን ማን መቼ እንደሚወስነው በግልጽ አይታወቅም። ቡና በሀገር ውስጥና በውጭ ገበያዎች የሚሸጥበት ሁኔታና ዋጋም ውጤታማ በሆነ ስርዓትና ቁጥጥር እየተመራ ነው ለማለት አያስተፍርም። ይህም በህጋዊ መንገድ ወደ ውጭ መላክ የነበረበት ቡና በሀገር ውስጥና በኮንትሮባንድ እንዲሸጥ በር ከፍቷል። ከዚህ መተነሳ ሀገር ማግኘት የሚገባትን የውጭ ምንዛሪ ያጣች መሆኑን በግልጽ መናገር ይቻላል። አርሶ አደሩም ስርዓት ባጣ ግብይት የተነሳ ትክክለኛ የቡና ዋጋ መረጃ በወቅቱ ስለማይደርሰው ጭምር ማግኘት የሚገባውን ገቢ እያገኘ አይደለም። የቡና ንግዳቸውን በህጋዊ መንገድ ለመምራት የሚፈልጉ ነጋዴዎችም ከገበያ ውጭ ለመሆን እየተገደዱ ነው። ክቡር ጠቅላይ ሚኒስትር የቡና ንግድ ስርዓትን ለማስተካከል መንግስቱ የወሰደውን እርምጃና ቀጣይ እቅዱን ቢገልጹልን። ሁለተኛ ተፎካካሪ የፖለቲካ ፓርቲዎች በርካታ ጥያቄዎችን እያነሱ ነው። ጥያቄዎቹ የተሟላ መረጃ ፍላጎትን፣ የህዝብ ቅሬታን፣ የፖለቲካ ምህዳር መጥበብንና የሰላም እጦት ያስከተሉ የፖሊሲ አፈጻጸም ጉድለቶችንና የፖሊሲ ግልጽነትን የሚጨምሩ ናቸው። ከዚህም በላይ የህግ በላይነት መከበርና ግጭቶችን በሰላማዊ መንገድ መፍታት የምንነሱ ጥያቄዎች ናቸው። በእነዚህና መሰል ወቅታዊና ዘለቀታዊ ሀገራዊ ጉዳዮች ለመነጋገርም መንግስት መድረክ እንዲፈጥር ይሻሉ። ክቡር ጠቅላይ ሚኒስትር በዚህ ረገድ ህገ መንግስቱ ለመደብለ ፓርቲ ዲሞክራሲ ግንባታ የሰጠውን ሁነኛ ስፍራና ለሁለንተናዊ ሰላምና መረጋጋትም የሚኖረውን ፋይዳ ከግምት በማስገባት መንግስቱ መድረኩን ለመፍጠር ያለውን እቅድ ቢገልጹልን አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ ወይዘሮ ቤቴል መልካሙ። ቶል
غلطوما كبجمو أفاياي أكسمس غلطوما كبجمو مميشاق نفسيرا دران دوكسيش ويار راكن كبجمو مميشاق نفسيرا غافيوان ميسين سمانا مري راكانيف ديبلا جورا جدو كينجت وانار غمتانيف غدا غلطوما سنين جيجا غافيوان بو كيتانتن سنين بيس وثمان دمي فايا الالجسي باراكن وجيوان إجوف بوراغوچون يفنا أولانا تاسون وججوف قبدي جروكي ساتوك فايا دولي دوم زرد تيكس سوفي أكسمس كوچارو دائماني إرسو رتاكتي كبجمتون پريزدانتين أساوا إساني رت إرودر بيتاسسن كيست إراميجر غمبراتين بيه كينيا كيست يالكنان دورا براتامي مبيكنين دوان غراغرات ويرارد بي بوسا كمولتا تاو جراجو نسا بي كمال باكيوان ويرارد بي بوسا كون كي جرور رد دو توكو توكوت دي بي قد دافي والفاتا جيس سوران كانك ما تيمنا توكو قوتمات كان نما جراني في من نشوفات تفا كان جرو تاو نسا بي كمال كان ماليس دوان توكو توكو كيست ويرارد بي خوليرا mula chakan juru tahun ini sah bekamar. Kebaca mau mici ministera. Akau ligalat, wirara di bek kaya juru kan, awas air maju suran, itu surat, ujian, ujataman sadar kamalir juru. Wirara di bek usaha ada belate, rakowam fayad dada, iroga ragarat, irodi debani mula tan, niargam. Di bekwan mula tan kan, bifai itu surutin. Tuacun akan dendam nef akas babat ni kaje dan mereka yadamu mal akas mas rakowang pun itu finsan akafuramuf mal tu ojeta majer tidak baluran ibewang pun akababalatani fiokani semua akan abban nef angin ini si koricha ni mulat angin ini si korichaan wal kabat eh nanu era ribewusa kejurukanet Tablin umfa toko tok, gadim berbaca sih dekori cerita tidak balani. Euro sanggur guran, akka juru umman ni cimse ni kas. Khabar cuma membaca ministera. Namu dat umfa, yokan tablin umfa, dentar umfa isani irang kanef rakon ummata, gadarun ummata, umat timfakan, kanerat, wirarat ibe kejuru kan, kaum sagora curan, yokan akka cerita garit. Fayda mudaan karaga tamra grom mudaaf jecha gadiin barbaachisne qol charratti dabaluudaan ummatatti gurguraa jiraniif ummata dararaa jiran kanarratti tarkaanfi maaltu fudhatan akkasumas rakkoon kun akka irratuudhaaf rakkoo dhiyeessii qoricha irratti mul'achaa jiru furuudhaaf hojiin hojjetamaa jiru osoo ibsame jecha xumurarratti jalqaba akka kaasaa turan miseensonni mana maree gama misoomaatiin hojiin hedduun Aku mau jeda mi, barangan itu jeda. Jadi mau teman kabatikan juru kesa, rakowen juranunda, mari naga fararatin, akat umur tumuruka udah bateri tu. Karena mari rakowjuru, mari danfurudaf, oji jel kabamejuru, akasumas mari nagenya, taamejuru, karena naga ni umuramajere, umman ni sini fuagarat, abisa gadai jerawan teraf. Kulis tumura gari akar gadu je cum berbara galatoma. Nama sekenalan, bama kata ia tak baru, wajar saja anda mengistu. Nama sekenalau, ia tak baru apa buat, kubur tak leh minister, leh menan sah cawut iya kauj, mazhar leh minister, bama kelacun sila tajenu, nama sekenalau. በመቀጠልም ጥያቄን እንደሚከተለው በንባብ አቀርባለሁ። ክብርት ፕሬዝዳንት ሳህለወርቅ ዘውዴ የመንግስትን አቋም በገለጹበት ንግግር ላይ እንዳመለከቱት መንግስታችን የሰሜኑን ጦርነት በንግግርና በድርድር መፍታቱ ብዙ ዜጎችን ከጭንቀት የገላገለና እፎይታን የሰጠ እንደሆነ ከዚህ ባሻገር ከዚህ በኋላ በሀገራችን በጠመንጃና በኃይል ልዩነቶችን የመፍታት አማራጭ ማክተም እንዳለበት
بتغبار يسعي اندهانه تنگاگرن باننگواب بانقوان تورنت عماراج خونو مقربن دليل لبتنا هول گيزيم عماراج اچن سلامو هونن دال لبت بنگگراچو بگلز تمل اقتال كبور تقلاي منستر اهونس بك اروي اگر اچن كفل بتليم فامارنا بوروميا كلل يتايا يالو يرس برس گجت اندهون በምርጫ ያሸነፈን መንግስት ባህይ ለማስወገድ ያረጀ አማራጭ የመረጠው ጽንፈኛ ኃይል ህግና ስርዓት በማስያዝ ወደ ሰላም እንዲመጣ በማድረግ ልዩነቶችንና አላግባባ ያሉንን ችግሮች በውይይት በምክክር በድርድርና በሰጥቶ መቀበል መፍታት ያልተቻለው ለምንድን ነው? ቀጣይስ ችግሩ በሰላም ለመፍታት መንግስቱ ምን አቅጣጫ ليك تلاسوال امسكنالو نمسكنالن بمقتل يتكبرات وندمو گرما امسكنالو تكبروا ابوباي كبر تقلاي منستر بولتو مقربت يمقفچا سنسرات لاي كبر پرزيدانتوا يمنگستين امتاوي አጣጨ በተመለከተ ባቀረቡት ንግግር ላይ ለተነሱ ጥያቄዎች ምላሽና አስተያየት ለመስጠት በመካከላችን ስለተገኙ ያመሰገንኩ ጥያቄን እንደምከተለው በንባብ አቀርባለሁ። መንግስት በያዝነው አመት በትኩረት ከመከናወኑ ተግባራት ውስጥ አንዱ ለዜጎች በተለይም የውጣቶች የሥራ ዕድል ፈጠራ እንደሆነ በክብርት ፕሬዝዳንቷ ንግግር ተመላክቷል። ይሁንና በዚህ ዘርፍ ሰፋ ያሉ ችግሮች እንዳሉ በተደጋጋሚ ይነሳሉ። ከነዚህም ውስጥ ያልዳበረ የሥራ ባህል፣ ወደ ሥራ የገቡ ወጣቶች ውጤታማ ያለመሆን ችግር፣ በመንግስት መዋቅር ውስጥ የምታዩ ብልሹ አሰራርና ሌሎችም ማነቆች ይነሳሉ። ክቡር ጠቅላይ ሚኒስትር እነዚህና ሌሎችንም ችግሮች በማለፍ የሥራ እድል ፈጠራ ላይ መንግስት የራሱን ድርሻ ውጤታማ በሆነ መንገድ ለመፈጸም من يتلقي أكتاجا أسكمتوال ببرارة أمسكنال نامسكنال بمكتل يتكبرو دكتور نجات كرما أمسكنال يتكبرو أفاقوباي عندهم أمسكنال كبور تقلعي منستر لدي أكتشن ملاش لمستات بسلام بدهنازي سلاتكينو ከጥያቄ በፊት እኔም እንደ ወንድም እህቶቼ ሰሞኑን ለሁለት ቀናት በአዲስ አበባችን በተለየ መልኩ እየገነቡ ያሉ እየቀየሩ ያሉ ፕሮጀክቶችን ሰው ተኮር የሆኑ ልማቶችን እንዲሁም መሰረተ ልማቶችን አይተናል። ባየሁት ወንድሞቼ እንዳሉት ሁሉ ሲፈጥሩ የነበሩ ብጅታዎች በደንብ ክሊር ሆነው እንዲወጡ ያየንበት ሁኔታ አለ። ከዛ ባሻገር እኔ መመልከት የቻልኩት ሀገርን በተለየ መነጽር ማየት የሚችል ባለራእይ ሲኖር በርካታ ለሀገር ለህዝብ አሁን ላለው ብቻ ሳይሆን ትውልድን መሰረት የሚያደርግ ለውጥ ለማምጣት መስራት እንደሚቻልና በችግሮች ውስጥ ሆኖ ችግርን ብቻ ሳይሆን ወደፊትን ደግሞ አልሞ መስራት እንደሚቻል ማሰብ ብቻ ሳይሆን ደግሞ ያሰቡትን ታች አውርዶ ጀምሮ ጨርሶ ማሳየት እንደሚቻል ያየሁበት ሁኔታ አለ። በተለይ ደግሞ ይሄ ፕሮጀክት ያሳየኝ ብዙ ሀገር በቀል የሆኑ ሐሳቦች እንዳሉንና በራሳችን ሐሳብ መኩራት እንደሚገባን ከዛም ባሻገር ደግሞ በርካታ ባለራእይ የሆኑ ታላቁን ባለራእይ መከተል የሚችሉ ልጆች እንዳሉ በራሳችን ልጆች እየተሰሩ ያሉ ነገሮች እጅግ በጣም ተስፋ ሰጪ የሆኑ ወደፊት የሚያመጣው በርካታ ቀድም የተገለጸው ኢኮኖሚያዊ ማህበራዊ ዲፕሎማሲያዊ ፋይዳ እንዳለ ሆኖ አሁን ላይ ራሱ ብዙ የሥራ እድል የፈጠረ የሥራ ባህልን የቀየረ ማታ ላይ ራሱ ፓሽኔት ሆኖ የሚሰሩ ሰራተኞችን ያየንበት እና ሀገር ተስፋ ያላት መሆኑን ያየንበት ሁኔታ አለ። ከዚህ የተማርኩት ደግሞ አስተሳሰብን መቀየር ከተቻለ ከኋላ ቀር ጎታች አስተሳሰብ ወጥቶ ወደፊትን ማለም ወደሚሻለው ሐሳብ መምጣት ከተቻለ መቼስ ያደጉ ሀገራትም ከብዙ ችግሮቻቸው ውስጥ
ማይንዳቸውን ሴት ስለደረጉና ስላስተካከሉ ነው ከችግራቸው መንጠቀውጡትና ከችግር ተወጡ ለትልቅ ደረጃ መድረስ እንደሚቻል መስራት እንደሚቻል የተማርኩበትና መንግስት ያዘው ቆራጥ አካሄድ መቀጠል እንዳለበት ለዚህ ደግሞ ዋናውን ድርሻ የሚይዙት ፈርቀዳጅ የሆኑት ባለራእይ መሪያችን ክቡር ጠቅላይ ሚኒስትር ያለኝን ታላቅ አድናቆትና ምስጋና እየገለጽኩ መንግስት ያሉበትን ችግሮች በጠረጴዛ ዙሪያ እንደተለመደው በሆደ ሰፊነት እየፈታ ህዝብን እያዳመጠ መሄድ ከሆነና በዚህ ትልቅ ባለራእይን እየደገፉ መሆን ባይቻል በመከተል እየደገፍን መለወጥ እንደምቻል እኛ ያየነውን ሌላውም እንዲያይ ቢደረግ ይላል ወደ ጥያቄ ይገባለው የሀገር ሰላምና ደህንነት እንዲረጋገጥ የበርካታ ህዝቦች በሰላም የመኖርና የመልማት ጥያቄ እንዲመለስ ወደፊት የምናልማት የበለጸገች ኢትዮጵያ እንድትኖረን ከብዙ ምክንያቶችና አስቻይ ሁኔታዎች አንዱ ጠንካራ ቆራጥ በጥቅም የማይደለል ኢትዮጵያን በቁንጽል በሰፈርና በመንደር ብቻ የማይመለከት ታላቅ ኢትዮጵያን የሚያልም በፍትሃዊነት የሚያምን የአንዱ አካባቢ ችግር የሁሉም ችግር ነው ብሎ የሚያስብ በሳልና አስተዋይ አመራር ሲኖር እንደሆነ ታወቃል። ሀገራችን ባለፈችበት አስቸጋሪ የለውጥ ሂደት ውስጥ ተጨባጭ ታላላቅ ኢኮኖሚያዊና ዲፕሎማሲያዊ ለውጦችን አስመዝግባለች። እነዚህ ውጤቶች የተመዘገቡት በመጀመሪያ ደረጃና በዋነኛነት በርሶ በሚናከብሩት ባለራእይ መሪያችንና ጠንካራና በሳል በሆኑ ሌሎችም ተከታይ የለውጥ አመራሮች ቁርጠኝነት ነው። ሌላው መዘንጋት የሌለበት ወርቅ በሆነው የኢትዮጵያ ሕዝብ ታጋሽነት፣ አስተዋይነትና ሀገር ወዳድነት ነው። በሌላ በኩል ክቡር ጠቅላይ ሚኒስትር በመንግስትና በመሪው ፓርቲ መዋቅር ውስጥ ቁጭ ብለው ምስኪን ህዝባችንና ጀግናው መከላከያ ሰራዊት የማይገባ የህይወት ዋጋ እንዲከፍል ሀገራችን በርካታ የልማት ጥያቄ ባለበት ልማት እንዲወድም መንስኤ የሆኑ ያሉ አመራሮች እንዳሉ ይነገራል። እንዲሁም ፍትሃዊ ሀብት ክፍፍል እንዳይኖር ለስልጣን ማራዘሚያ ሲሉ በአካባቢነትና በህዝበኝነት የተዘፈቁ በሙስናና በብልሹ አሰራር ህዝብ የሚያማርሩ ህዝባችንን እየፈተነ ያለውን የኑሮ ውድነት እንዲባባስ የሚያደርጉ በየሁሉም ቦታዎች የተቀመጡ አመራሮች ያሉ መሆኑ በተለየ መንገድ ይነሳል። ህዝቡም በደንብ ያውቃቸዋል። እንደነዚህ አይነት አመራሮች አካሄድ ሀገራችን ያስመዘገበችውን አንጸባራቂ ለውጦች የሚያደበዝዙና ህዝብ በመንግስት ላይ ጥርጣሬ ውስጥ እንዲወድቅ የሚያደርጉ ናቸው። ስለሆነም ክቡር ጠቅላይ ሚኒስትር በህዝብ ስም ህዝብ ለማገልገል ተቀምጠው ተግባራቸው ሌላ የሆኑ የሀገራችንን የለውጥ ክስጋሴ ለማጨናገፍ የሚሰሩ ህዝብን በሙስናና በፍትሃዊነት የሚያሰቃዩ ከአፍራሽ ኃይል ጋር በቁርጠኝነት የሚሰሩ ሲላቸውም ደም የሚያፋሱ አመራሮች ላይ አስፈላጊውን የህግ የበላይነት ለማስከበርና ለማጥራት መንግስት ምን የተለየ አሰራርና እቅድ አዘጋጅቷል? እንዲሁም ምን ያህል ቁርጠኝነት አለው? አመሰግናለሁ። አመሰግናለን። በመቀጠል የተከበሩ አቶ ፈይድ ሸሪፍ። አመሰግናለሁ የተከበሩ አፈ ጉባኤ። እንደውም አመሰግናለሁ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች መልስና ማብራሪያ ለመስጠት በማዕከላችን ስለተገኙ እያልኩ ጥያቄዎችን በንባብ እንደሚከተለው አቀርባለሁ። ቴክኖሎጂ በአጠቃላይ በተለይ ደግሞ ሰው ሰራሽ አስተውሎት ወይም አርቲፊሻል ኢንተለጀንስ ያሉ ቴክኖሎጂዎች ለሀገራት እድገትና ብልጽግና የሚጫወቱት ሚና አይተካ መሆኑ ይታወቃል። በተለይም የውስጥ አቅምን በቴክኖሎጂ እና በትምህርት በማዳበር በዘርፉ ሀገራችን የያዘችውን ወሳኝ ራዕይ ለማሳካት ከፍተኛ ሚና ይጫወታል። ይህም ሰው ሰራሽ አስተውሎትን በማወቅ በመጠቀምና በመቆጣጠር ለኢንዱስትሪ በግብርና በትምህርት በትራንስፖርት በቱሪዝም በሀገር ደህንነት እና በሌሎች በርካታ ዘርፎች ሀገራችን የሚገባትን ጥቅም እንድታገኝ ከፍተኛ አስተዋጽኦ ያደርጋል። ይሁን እንጂ
በገጎኖች እንዳሉት ሁሉ ሰው ሰራሽ አስተውሎት ሰው ሰራሽ አስተውሎትን ጨምሮ የቴክኖሎጂ ውጤቶችን መቆጣጠር ካልተቻለም ያለው አደገኛ የሆነ ከፍተኛ የሆነ አደጋ ይታወቃል። ክቡር ጠቅላይ ሚኒስትር ከዚያ ከዋያ የውስጥ አቅምን ማጠናከርና በየጊዜው ወቅቱን በሚጠይቀው ልክ መዘጋጀት የጉዳቱን መጠን በመቆጣጠርና ለበጎ ዓላማ ከማዋል አኳያ ያለን ዝግጁነት እንዴት ይገለጻል? የሀገራችንን የሳይበር ደህንነት ከማስጠበቅ አንጻር አሁን ያለን ተቋማዊ አቅምና ዝግጁነት ላይ ማብራሪያ ቢሰጥበት። በሌላ በኩል በድህረነት ወይንም በእንግሊዝኛ በፖስት ትሩዝ ዘመን ያለውን የመረጃና ተያያዥ ጉዳዮችን ለመቆጣጠር ያለን ዝግጅት ምን ይመስላል? በተጨማሪም እንደገና እየረቀቀ የመጣውን የሳይበር ወንጀል አፈጻጸም አዝማሚያዎችንና እድገቶችን በዘላቂነት እና በቀጣይነት ለመከላከል እንዲቻል የፍትህ ተቋማትና የህግ አስፈጻሚ አካላት ተቋማዊ አቅሞቻችን በምን ደረጃ ላይ ይገኛሉ? አመሰግናለሁ። እናመሰግናለን የምክር ቤት አባላት ላነሷቸው ጥያቄዎች። ከዚህ በመቀጠል ክቡር ጠቅላይ ሚኒስትር ከአባላት ለተነሱ ጥያቄዎች ምላሽና ማብራሪያ እንዲያቀርቡ እድል ሰጣለሁ። አመሰግናለሁ የተከበሩ አፈ ጉባኤ። የተከበራችሁ የምክር ቤት አባላት፣ ክብርት ፕሬዝዳንት በመቀጠል ንግግራቸው ያቀረባቸውን የመንግስት ዋና ዋና የትኩረት መስኮች አስመልክቶ ለተነሱ ጥያቄዎች ምላሽ ለመስጠት ሞክራለሁ። በመጀመሪያ የፖለቲካና ጸጥታ ጉዳዮች አስቀድሜ በኋላ ኢኮኖሚክና ዲፕሎማሲ ጉዳዮችን ለመዳሰስ ሞክራለሁ። የተነሱ ጥያቄዎች አንድ በአንድ ምላሽ ከመስጠት በተጨማሪ አጠቃላይ ኢትዮጵያ ውስጥ ያለውን የፖለቲካል ኢኮኖሚ ሁኔታ ከመሰረቱ መገንዘብ ከስሩ መተንተን የሚጠይቁ ጉዳዮች አሉ። እያንዳንዱ ችግር ለምናነሳው ሐሳብ አሁን የተፈጠረ ብቻ ሳይሆን ተሳስሮ የመጣ ስለሆነ እነዚህን ጉዳዮች ከስረ መሰረቱ መገንዘብና ማየት ካልቻን መፍትሄ ለማምጣት እንቸገራለን። አንደኛው ልንግባባበት የሚገባ ዋና ጉዳይ ችግሮቻችን በጋራ እኩል የምንገነዘባቸው የምንረዳቸው ከሆኑ መፍትሄ አማራጮች የተለያየ መንገድ የምንከተል ቢሆንም ጉዟችን ወደ መፍትሄ ሊሆን ይችላል። በችግሮች ላይ ማንግባባ ከሆነ ግን የመፍትሄ አማራጩ ምንም ይሁን ምን ውጤታማ ለመሆን ያስቸግራል። አሁን ኢትዮጵያ ውስጥ የሚስተዋለው አብዛኛው የችግር ትንታኔ ስሜት ይጫነዋል። ስሜት የሚጫነው የችግር ትንታኔ ደግሞ አያግባባም። ስሜት ሎጂካል እንዳንሆን ከእውነት እንድንርቅ ስለሚያደርገን። ሁለተኛው የሴራ ትንታኔ ይበዛዋል። ሁኔታውን እንዳለ ማየት ሳይሆን የሚተነተኑ ጉዳዮች አሉ። ለምሳሌ ህዳሴን እንሰራለን ሲባል ኤሌክትሪክ ኃይል ለማመንጨት ነው ሳይሆን ሌላ ሀገር ለመጉዳት ነው የሚል ትንታኔ ሴራ ነው። የባህር በር እንፈልጋለን ሲባል ተቸግረው ነው ያስፈልጋቸዋል ሳይሆን ሌላ ሀገር ላይ ጉዳት ሊያመጡ ነው የሚባሉ መሰረት የሌላቸው ትንታኔዎች ችግሩን በትክክል እንዳንገነዘብ ያደርጉናል፣ ከእውነት ያርቁናል። እነዚህ ጉዳዮች የተስተካከለ መፍትሄ ለማምጣት ያስቸግራሉ። በብልጽግና የሚመራውን መንግስት በሚመለከት ባለፉት 5 ዓመታት በጣም የተለያዩ ወቀሳዎችና ክሶች ስንሰማ ነበር። አንዳንዶች ደርግ ናችሁ ይሉናል፣ ብልጽግና ደርግ ነው ይላል። ሌሎች የለም ብልጽግና ሸኔ ነው ይላል።
አንዳንዶች ደግሞ ሸኔ አይደለም ዘውዳዊ ነው ይላሉ። መቼም ብልጽግና በአንድ ጊዜ ሶስቱን መሆን አይችልም። ይህ የሚያሳየው ስሜትና ሴራ የበዛበት ስለሆነ የሚወጡ የዳቦ ስሞች በራሳቸው ገላጭ መሆን አይችሉም። እነዚህ የዳቦ ስሞች እኛን አይገልጹንም። እኛ ለየትኛውም ሰፈር ጽንት የወጣ ዋልታ የረገጠ እሳቤ መጠቀሚያ አንሆንም። በደቡብ ጫፍ ያለው ጽንፈኛ መጠቀሚያ ማለት ሲሳነው ዘውዳዊ ብለን፣ በሰሜን ጫፍ ያለው ጽንፈኛ ስሜትና ፍላጎቱን ማሳካት ሲሳነው ደርግ ብለን እኛ አይደለንም። እንደነዚህ አይነት ጉዳዮች በሀገራችን ባሉ ችግሮች የጋራ ግንዛቤ እንዳንይዝ፣ ለመፍትሄ እንዳንተጋ፣ እንዳንተባበር እንቅፋት ይሆናሉ። እኛ እንደ ፓርቲ ሀገራዊ እይታ ነው ያለን። ኢትዮጵያ ከሁሉም ጫፍ ያሉ ዜጎቿ በእኩል በነጻነት የሚኖሩባት፣ ሁሉ እምነት የሚከበርበት፣ ሁሉ ቋንቋ፣ ሁሉ ባህል የሚከበርበት፣ የጎላች ያማረች የበለጸገች ሀገር የምትፈጠርበትን መንገድ እናያለን። ይሄ ደግሞ በስያሜያችን ሳይሆን በሕገ ደንባችን ላይ ቁልጭ ብሎ ይታያል። አንዱ በእኛ ፓርቲ ሕገ ደንብ ላይ የሚታየው ህብረ ብሔራዊ አንድነት መፍጠር፣ አካታች ዲሞክራሲያዊ ስርዓት መገንባት፣ በንግግራችን ሳይሆን በሕገ ደንባችን፣ በደንባችን ሳይሆን ባቀፍናቸው አባላት ሁሉ የሚንጸባረቅ ነው። ለምን አለ ያልንበት ዋናው ምክንያት የኢትዮጵያ መሰረቱ እያንዳንዱ ዜጋ ድምር ውጤት፣ ያ ዜጋ በጊዜ ሂደት ውስጥ ያዳበረው ቋንቋ፣ ያዳበረው ባህል፣ ያዳበረው እምነት ቢኖረው ሲጀመር ግን ሰው ነበረ። አንድ ሰው ነበር ኦሮሞ የሚባል። ሲዋለድ ኦሮሞን የሚያክል ብሔር ፈጠረ። አንድ ሰው ነበር አማራ የሚባል ወይም ከአማራ አካባቢ የተነሳ። ሲዋለድ አማራን ፈጠረ እንጂ ሲጀመር ጀምሮ ኦሮሞ የሚባል ብሔር ወይም አማራ የሚባል ብሔር ኖሮ አይደለም። በጊዜ ብዛት የአንድ ቤተሰብ ብዜት ውጤት ናቸው። ይህ የሚያሳየው መሰረታችን ሰው መሆኑን፣ ያዳበርናቸውን ቋንቋ ማንነትና በጊዜ ብዛት የገነባነውን ቤተሰብም ቢሆን መጠበቅ ኃላፊነት ያለብን ቢሆንም ያ ኃላፊነት ግን ከሌሎች ጋር የሚያጋጭና የሚያባላ መሆን የለበትም። በጋራ መኖር፣ በጋራ መበልጸግ እንችላለን የሚል እምነት ነው ያለን። ለዚህ ነው በቅርቡም እንደገለጽኩት የብልጽግና ከፍተኛ አመራሮች ስልጠና በገቡበት ወቅት 65 ብሔር ብሔረሰቦች 2000 በማይሞላ ከፍተኛ አመራር ውስጥ ነበሩበት። በዚህ ደረጃ በኢትዮጵያ ታሪክ ሁሉን ያቀፈ የኢትዮጵያን ስም የያዘ አይደለም፣ ሁሉን ያቀፈ ፓርቲ ኖሮ አያውቅም። አካታች፣ አሳታፊ፣ ሁሉን ያቀፈ እንዲሆን እንፈልጋለን። ይሄ ፍላጎት ነው። ይሄን ደግሞ ወደ ተግባር መቀየር ከፍተኛ ትጋት፣ ጥረት ይፈልጋል። ብልጽግና በተለመደው መንገድ ተጉዘን የምናሳካው ጉዳይ አይደለም። የተከበራችሁ የምክር ቤት አባላት፣ የበቆሎ ቂጣ በጎመን በልቶ ማድረግ ለእናንተ ብርቅ ነው እንዴ? ያደግንበት እኮ ነው። በቀን አንዴ ለመብላት መቸገር ለእኛ ለኢትዮጵያውያን አዲስ ነገር ነው እንዴ? ችግር የሆነው ያንን ቀይሮ አምርቶ መብላት ነው እንጂ ድህነትማ ኖርንበት እኮ። ጦርነትና ግጭት ለእኛ አዲስ ነው እንዴ? ታሪካችን በሙልኮ ጦርነት ለእኛ የቸገረን ነገር ሰላም ነው። የትኛውን መንግስት ነው የኢትዮጵያውያን በጀ ብለው መንግስት ነው ብሎ ተቀብለው አብረው ኖሩ ብላችሁ ታሪክ ብታዩ ያስቸግራል። ሁሌም እንደዚህ አለ። ሳይዙ ይስፋም ይነስም፣ ይብዛም ይነስም፣ ከነዚህ ከለመድናቸው ጉዳዮች እንውጣ። ንግግርን እናስቀድም፣ ሰላም እናስቀድም፣ መትጋትን እናስቀድምና የድህነት ታሪካችንን እጥፋት እና በጅለት ነው የኛ ፍላጎት። ይሄ ግን ዝም ብሎ እንደዚሁ አይወድም። አንደኛ የሐሳብ
ጥራት የሐሳብ ብቃት ይፈልጋል። ሐሳብ ሲኖር ሰዎች ግለሰብ ጋር ሳይሆን ከሐሳብ ጋር ይጨቃጨቃሉ። አሁን ብዙ ሰው የተሻለ አማራጭ ሲያመጣ ይታያል። የመጣን አማራጭ በግራና በቀኝ በስሜትና በተሳተ ስሌት መተንተን ነው የሚታየው። ይሄ ደግሞ ኢትዮጵያን ወደፊት አይወስድም። ሁለተኛው ሐሳብ ብቻውን በቂ አይደለም፣ ትጋት ይጠይቃል። ቀን ከሌት መልፋት አለብን። ካልሰራን ካልለፋን በስተቀር ለውጥ አናመጣም። ያ ልፋትም ቀጣይነት ያለው የአንድ ሰሞን ሳይሆን ሁሌ የሚደረግ መሆን አለበት። ይህንን ስናረጋግጥ ብዙዎቻችሁ እንደምትመኙት በልማቱ፣ በሰላሙ፣ በመልካም አስተዳደሩ የሚፎካከሩ ፓርቲዎች በበቂ ማሳተፍም ባህሉ እየሰፋ እያደገ እንደሚሄድ ተስፋ ይደረጋል። ይሄ ግን አታካችና አድካሚ ስራ እንደሆነ መገንዘብ ያስፈልጋል። እንዲሁ ተመኝተን የምናሳካው ጉዳይ የነበረና ያጣነው ሳይሆን ለዘመናት ልንጎናጸፈው ያልቻልነው እውነታ መሆኑን መገንዘብ ጠቃሚ ይመስለኛል። ኢትዮጵያ ውስጥ በርካታ ችግሮች ያሉ ቢሆንም አንዱ ችግር አባባሽ ነገር ትርት ነው። ነጠላ ትርክት፣ የተዛባ ትርክት፣ አፍራሽ ትርክት አገር አይገነባም። ሁሉ የራሱን ሰፈር ቢያወድስ፣ የራሱን እምነት ቢያሞግስ፣ የራሱን ማንነት አጉልቶ ቢናገር ሌሎች ጋር በሰላም ለመኖር የሌላን የተለየ እምነትና ሐሳቤ መቀበል የሚል እምነት በውስጡ ካላሳደረ በስተቀረ ይህን አብዝቼ በማጉላቴና በማድነቄ ከሌሎች ጋር በሰላም መኖር አልችልም። ኢትዮጵያ ውስጥ ልዩ ልዩ እምነቶች አሉ፣ ልዩ ልዩ ቋንቋዎች አሉ፣ እሳቤዎች አሉ። እነዚህን ማክበር ያስፈልጋል። እኛ የተለየን አይደለንም። በህንድ ሀገር እርስ በርስ ሊደማመጡ የማይችሉ ከ120 በላይ ቋንቋዎች አሉ። ለዘመናት ይሄ ልዩነት ሲያስቸግራቸው ኖሮ አሁን ሰልጥነው አድገው በዓለም ላይ አምስተኛውን ኢኮኖሚ መገንባት ችለው ከድህነት ለመውጣት የሚፍጨረጨሩት ይህንን ልዩነት ጠላት፣ ይህንን ልዩነት ሌሎች መባይ አድርገውታል። ልንባላ አይገባም። የሚያለያይን ነገር ይዘን ለጋራ ሀገር ብንተጋ ይሻል የሚል እምነት መያዛቸው እኛም በአሉታዊ ትርክት ሀገር እንደማይገነባ፣ በአንድ ሰፈር ትርክት ሀገር እንደማይገነባ ማመንና አብሮነትን አቃፊነትን መቀበል ያስፈልጋል የሚል እምነት አለ። ታላቅ ትርክት ሀገራዊ ትርክት ይሰበስባል። ከዚያ የሚቃረነው ነጠላ ትርክት ደግሞ ይለያየናል። ስንለያይ አቅማችን ያንሳል። ስንለያይ እንበተናለን፣ እንጎዳለን። ከዛ የሚያወጣንን የሚያሰባስበንን ነገር እናምጣ ነው። ለምሳሌ አባይ በኢትዮጵያ ውስጥ ብቻ 12 ገደማ መጋቢ ጅረቶች አሉት። አንድ ወንዝ ተነስቶ አይደለም አባይ የሚሆነው፣ በጣም ብዙ መጋቢዎችን ይዞ ነው ተደምሮ አባይ የሚሆነው። እያንዳንዱ ጅረት አንድ አይነት ሚነራል የለውም፣ አንድ አይነት ኃይል የለውም፣ አንድ አይነት ከለርም የለውም። ካርቱም ላይ ሄዳችሁ ብታዩት ከጣና የሚነሳው አባይና ከቪክቶሪያ ሐይቅ የሚነሳው አባይ አንድ አይነት ከለር የላቸውም። ስማቸውም እንደ ከለራቸው ይለያያል። ካርቱም ተደምረው ወደ ግብጽ ሲሄዱ ደግሞ አንድ አባይ ይሆናሉ። አንድ ኃይል የላቸውም፣ ከአንድ ሰፈር አልተነሱም፣ መልካቸው ይለያያል፣ ሚኔራላቸው ይለያያል። ማለት ግን ውሃ አይደሉ ማለት አይደለም። ውሃ ናቸው፣ አባይ ናቸው። ከየትኛውም ሰፈር ብንነሳ ቋንቋችን የተለያየም ቢሆን አልቲሜትሊ ሰው ነን። ሰው መሆናችን አያስቀረውም። የምንገነባው ትርክት ለሰው ልጅ ክብር ያለው፣ የምንገነባው ትርክት የሰው ልጅን የህይወት ደረጃ ከፍ የሚያደርግ ቢሆን ይሻላል፣ ያዋጣናል። ያቃተ ምንድን ነው? አንደኛው ዋልታ የረገጠ እሳቤ፣ ሊሳካ የማይችል ሊተገበር የማይችል ሊያቀራረብ የማይችል እሳቤዎች ማስፋት፣ እነዚህ ጎጂ ናቸው። ዋልታ ከሚረግጥ እሳቤ
ميزان ويتبقى السابية ممتاح يسفل لقال هلت تنجاو علاكا كينتنو نرود النتال مالاكك قجتال مالاكك يالتساقر قدال مالاكك بمالاكك مفتيان نامتا هلا في النت وسدن بمسرات من نامتا سمونون باياك شسران دقال لساتشوت كان كايت ميتاقو سوتشال النسو بيالاككو يبجيت شقرال لباتشو پارلمان ترددچوم سو بالتگبا منگت يمناگرله پروجكت نو انسرام بيلو انا بياسابقو ايهونم بمالاكك وتيت ايمطام حلافينت موسد ياسفلگال سوستنياو چگر گزي تاكاكينت يستتن گيتا گنزبو كمتقم يلك وي تنانتنا لاي ميچو وي نگه لاي ميچو زارين سانور اندنالف يميادرگو بگزي የተንተራሱ ግን ወደ ውጤት ደግሞ የማይወስዱ አራተኛው አደገኛ ነገር አቅላይነት ነው ሁሉን ነገር ማቅለል እዳሴ ቀላል ነው ሲሰራ ካልተሰራ ግን መከራ ነው ምን እናገራቸው የቀለሉብን ነገሮች በብዙ መስዋዕትነትና ትጋት እንደይመጡ አለማስተብ ነው እነዚህን ጉዳዮች بنናስተካክል ትርክታችን የተስተካከለ ቢሆን ይጥቀማል የሚል እምነት ነው የኛ መንግስት ያለው ለዛም ነው ትርክቱ አስተባባቢ የጋራ የሆነ ኢትዮጵያን ከፍ የሚያደርግ ይሁን ያ ባይሆንስ አይሳካም አይዋጣም ወደ ድል አይወስድም የኛ ሳይንስ ልጆቻችን እንዲቸገሩ ያደርጋል እኛ ላይ የሚበቃ የደህነት ችግር ከፈለግን አሰባሳቢ ተረክን መፍጠር መገንባት ለዚያም ታምነን መስራት ያስፈልጋል ለኢትዮጵያም ይጠቅመውሱ ነው ከዚሁ ጋር ተያይዞ ብሔራዊነትና አርበኝነትን አስመልክቶ የተነሳው ጥያቄ ብሔራዊነት ምንድነው? ከዚህ ቀደም ከመናቀው ይለያል ወይ ለተባለው ያው በዚሁ በመናቀው ህገ መንግስት አንቀጽ 69 ፕሬዝዳንቱ ወይም ፕሬዝዳንቷ የሀገሪቱ ርዕሰ ብሔር ናቸው ይላል ምን ማለት ነው ርዕሰ ብሔር ማለት ወይ ደግሞ በእናንተ ባውጣችሁት አዋጅ ብሔራዊ ባንክ ሌሎች ባንኮችን ይቆጣጣራል ይላል ብሔራዊ ለቶሪ ይላል በቃ እሱ ማለት ነው በብልጽግና አገደም ላይ በግልጽ እንዳመላከት ነው ህብረ ብሔራዊት ኢትዮጵያን መገንባት እንፈልጋለን ህብረ ብሔራዊት ኢትዮጵያን ለመገንባት ግን ህብረ ብሔራዊት ኢትዮጵያዎች ማለት አይጠበቅብንም ኢትዮጵያ በሚል ብያኔና ሲያሜ ውስጥ እነዚያ ብሔሮች ሊከበሩ ባህላቸውን ቋንቋቸውን ሊያዳብሩ ይችላሉ እና ብሔራዊ ስንል ህብረ ብሔራዊነትን ረስተን አይደለም ሁሌም እናምነው ልዩ ልዩ ቋንቋ ልዩ ልዩ ሳቤ ልዩ ልዩ የንግግር ዘዬ ባህል ያለባት ሀገር ናት ሁሉን ተቀብላ አምና አቻችላ በሰላም መኖርና ማደግ ያለባት ሀገር ናት ኢትዮጵያ ብሔራዊ ስንል ይሄንን ሰብስቦ የያዘ ለማለት እንጂ ህብረ ብሔራዊነትን ያልተቀበለ ማለት አይደለም ለነገሩ ብሔር ብሔራዊ የሚለውን ነገር ፖለቲካል ጃርገንስ ከቃላት ብያኔ የተመዘው ትርጓሜ የተመዘው የሚነገሩ ስለሆነ ይሄንን ቃላት እንዴት ተተረጎመ ኢትዮጵያ ውስጥ ለነም መዝገበ ቃላት ብናገላብጥ ብዙ ስጋት የሚጥል ነገር አናይ ለምሳሌ አለቃ ኪዳነ ወልድ ክፍሌ ብሔር ብሔራዊነትን በሚመለከት ብሔርን በሚመለከት በተረጎሙት መዝገበ ቃላት ላይ ብሔር መንደር ከተማ ከባቢ ምድር ሀገር ብለው ተርጉመው እንደገና አሳቸው ብሔር ማለት ወገን ነገድ ህዝብ ልዩ ልዩ ቋንቋ የሚናገሩ ብለውታል ትርጓሜው ነው ምድርም ነው ሰውም ነው سنፈልግ
አንድ አካባቢ እንስነዋለን سنፈልግ እናሰፋዋለን አንዳንዴ በአንድ ቋንቋ እናጥራዋለን አንዳንዴ ከቋንቋዎችም ሊያልፍ ይችላል ከዚህ ያለፈ ትርጓሜ አልተቀመጠለትም እኛ ብሔራዊነት ያልነው የጋራ የሆነ የወል የሆነ ሁሉን የሚያቀፍ የማይገፋ ትርክት እንገንባ ነው የአንድ ብሔር ማታችን አይደለም ወይም እንደሚተረተረው ዘውዳዊ ከመሆን የመጣ አይደለም እንደዛ አይደለም እና በዚያው መንገድ ምረዳት ተቃሚ የሚሆን ይመስለኛል ታሪክን በሚመለከት በተደጋጋሚ እንዳነሳሁት ታሪክ ሞያዊ ዘርፍ ነው ሁሉም ሰው ታሪክን እኩል አይረዳውም እኩል አይናገረውም እኩል አይጽፈውም በዚያ ዘርፍ የተማሩ እንዴት ታሪክ እንደሚመረመር እንደሚነገር የሚያቁ ሰዎች አሉ። ያንን ጉዳይ ለሙያተኞች መተው ጠቃሚ ይሆናል። ግን ለሁላችን በሚገባን መንገድ ባለፈው መስከረም 28 ክብርት ፕሬዝዳንት ንግግር ሲያደርጉ 3 ሰዓት ከ15 ደቂቃ ጥቁር ያለ ልብስ ለብሰው ንግግራቸውን ጀምረው 30 ደቂቃ ተናገሩ ብሎ አንድ ሰው ከእናንተ መካከል ቢጽፍ አንደኛው ደግሞ የለም 3 ሰዓት ከ20 ነው ጀምሮ ታስተውሳለሁ የለበሱት ደግሞ ጥቁር ሳይሆን ነጭ ነው ንግግራቸው ብሎ ይጽፍ ይችላል ይመረመረው ሰውዬ ስለ አንድ ጉዳይ ስንት ሰው ጻፈ ስንት ሰው ተናገረ ብሎ ካገላበጠ ትሪያንግሌት ካደረገ በኋላ ለእውነት የቀረበውን ነገር ነው መዞም ያወጣው እንጂ እውነት እንዳለ አንድ እና ያው የሆነ ነገር ማስቀመጥ አይቻለም because ታሪክ ማለት የዛሬ 100 200 300 ዓመት የሆነ ነገር ነው ያላየ ነው ያልሰማ ነው እንደዛሬ እንኳን ቪዲዮ የለውም ቪዲዮ እንዳናመሳክር ይሄን ጉዳይ ሙያተኞች ባላቸው እውቀት ቢሰሩት መልካም ይሆናል ለኛ ግን በቀለለው መንገድ ለመገንዘብ ኢትዮጵያ ፖለቲካዊ ታሪክ ብቻ ለም ያላት አሁን አየሩን ያያዘው ፖለቲካዊ ታሪካችን ነው ማህበራዊ ታሪክም አለ በጋራ የኖርንበት በጋራ የተዋጋንበት ነጻ ሀገር የፈጠርንበት ለሌሎች ምሳሌ የሆንንበት በጣም በርካታ ታሪክ አለ በእምነት በባህል ሊነገሩ የሚችሉ በርካታ ነገሮች ስላሉ ፖለቲካዊ ነገር ብቻ ለአግሉተን ሌላውን ታሪክም እንዳንደፈጥጥ ሚዛን መጠበቅ ያስፈልጋል ሚዛን ያልጠበቀ ነገን የማይዋጅ ሎጂካል ያልሆነ እንዲሁ ዝም ብሎ የሚነገር ከሆነ ጥፋት ነው የሚያመጣው ሚዛን ምን ማለት ነው አንድ ሰው ተነስተው ከዛሬ ጀምሮ ምግብ ብቻ ነው በላው ውሃ አልጠጣም የሚያስፈልገኝ ምግብ ብቻ ነው ቢል ምግብ መብላት ብቻውን ሰውየውን ጤነኛ ያደርገው የለም ምግብ አልበላም ውሃ ብቻ እንጠጣው ምግብ አያስፈልገኝም ቢልም እንዲሁ ሙሉ ያደርገው ዝም ብየተኛለው እንቅልፍ ብቻ ያስፈልገኛል ቢልም እንቅልፍ ራሱ አድካሚ ነው የበዛ እንደሆነ እንቅልፍን በሚዛን ስራን በሚዛን ምግብን በሚዛን መጠጥን በሚዛን ለአንድ ሰው ጤነኛ አካል አስፈልጊ እንደሆነ ሁሉ ታሪክም እናይበት መነጽርም እንደዚሁ ሚዛን ያለውና ነገን የሚዋጅ ለልጆቻችን መልካም ሀገር የሚጥል መሆን ይኖርበታል ያ ከሆነ ሁላችንም ተጠቃሚ ያደርገናል ከዚሁ ጋር ተያይዞ በአማራና ኦሮሚያ ክልል አንዳንድ ከባቢዎች ግጭት ተተባለው እንግዲህ በአማራና በኦሮሚያ የሚለው ገላጭ መሆኑ እርግጠኛ አይደለም በየሰፈሩ በአማራ ውስጥም በኦሮሚያ ውስጥም በኦሮሚያና አማራ ከባቢ በተለያየ ከባቢዎች ግጭቶች ይታያሉ እነዚህ ግጭቶች ሰው የሚገሉ ንብረት የሚያወድሙ ከጉዟችን የሚያዘገዩ አላስፈላጊ ነገሮች ናቸው የኛ መሻት ሁልጊዜም ሰላም የምንናገረው የምንተጋው አብዝተን የምንሻው ሰላም በሀገራችን እንዲሰፍን እስከዛይ ድረስ ባለፉት 5 አመታት በእኛ መሻት በእኛ እቅድ አንድም ጦርነት አልተካሄደም ይሄ እውነት ነው አንድም ግጭት እኛ አቅደንና አስበን ጀምረናል ያ የሚነሳል በ3 ወር ገረብታቸዋል ይላል
የሚነሳል ሁለት ጥልቀቃኛ ይላል የሚነሳል ይሄ መንግስት በቀላሉ በኃይል ገለብጠው ይችላልው ይላል ያኔ መቼ ማልሞት ባይ ተጋዳይ ሆነን እንከላከላለን እንጂ እስካሁን ኢኒሼቲቭ ወስደን ለማጥቃት ሙከራ አድርገን አናቅ ለምን እኛ ኢትዮጵያ አትቀልብንም ኢትዮጵያን ከውስጥ ስናያት በመትቀልብን ደረጃ አይደለችም ብዙዎች አክብዶ ያያታል እኛ ኢትዮጵያውያን ቀላልብን በግራ በቀኝ ቦጨቅ ስናረጋት እና ስንከፋፍታት እኛ በቀደም ነው እጃቸውን የሚሰዱ ያችን ብጫቂ ቀዳዳ የሚያሰፉ ለማስፋት ፍላጎት ያላቸው ኃይሎች ይተከሙበታል ውሻ በቀደደው ጅብ እንደሚባለው ማለት ነው። ሳታንስብን ሳንቦጫጭቃት ብንጠግናት ብንሰራላት ብናበለጽጋት ግን ሀገራችን ኢትዮጵያ እንደ ስመጥር ሀገራት መሆን የሚያስችል ብቃት አላት። ለዚህ ሀገራችንን ከሚያዳክሙ ህዝባችንን ከሚያውክ እርስ በርስ ከሚያገዳድል ነገር መጠበቅ ያስፈልጋል። አማራና ኦሮሞ በተደጋጋሚ እንዳነሳሁት ቢፈልጉም ባይፈልጉም በሰላም ለመኖር ያላቸው ምርጫ አንድ ብቻ ነው። ያንድ አባት ልጆች ያንድ ሀገር ዜጎች ወንድማማች መሆናቸውን አውቀው በተከባበረ አብሮ መኖር በሚያስችል ማንነት መጓዝ ብቻ ነው። ከዛ ውጭ ያለው አማራጭ ምንም ፋይዳም የለውም ወደ ውጤትም አይወስድም። ሌሎችም ብሔሮች ቢሆኑ ከሌሎች ኢትዮጵያውያን ጋር በሰላም በፍቅር በትብብር ከመኖር ውጪ ያለው አማራጭ አዋጭ አይደለም። በነገራችን ላይ ከቀዝቃዛው ጦርነት በኋላ በአንድም ሀገር የሆኑ ኃይሎች ተደራጅተው ታጥቀው ተዋቅተው መንግስት አሸንፈው አያቁም። እነዚህም የሚታገሉ ሰዎች ይሄንን ታሪክ በደም የሚያውቁ አይመስለኝም። አሁን በሚደረጉ ትግሎች ግራና ቀኝ መንግስት ማሸነፍ ይከብዳል። ምን መሰላችሁ? የደርግ መንግስት ሊወድቅ ከባቢ በመጨረሻው አመታት ገደማ የኢትዮጵያ ጂዲፒ 10 ቢሊዮን ገደማ ነው። ደርግ ሲመጣ በጣም ዝቅተኛ ነው። ሊወድቅ ገደማ ደግሞ 10 ቢሊዮን ገደማ ነው። ለዚህ ያኔ 1 ቢሊዮን ዶላር ለታጠቁ ኃይሎች የሚሄዳ አካል ከተገኘ በጣም ብዙ ብር ነው። ዛሬ ኢትዮጵያ ካፒታል ፕሮጀክቷ ከ10 ቢሊዮን ዶላር በላይ ነው። ከቸገራት በህልውናዋ ከመጣ እነዛን ፕሮጀክቶች አዘግይታ ራሷን ትከላከላለች ማለት ነው። 10 ቢሊዮን ዶላር ታጥቀው ለሚታገሩ መርዳት ቀርቶ ማበደር የሚችል አንድ መንግስት ዓለም ላይ የለም። አንድ 150 10 20 ክላሽ ይኖራል። 10 ቢሊዮን ዶላር ገና ለገና ነገ መንግስት ሆናለህና አሁን ባበደሩ የሚል አንድ መንግስት የለም። እንኳን ለታጠቀው ለመንግስት ብቻ የለም። ያቅም ልዩነት አለ ማለት ነው። ነገር ግን በብዙ ሀገራት እንደምታዩት ባደጉትም ጭምር የታጠቁ ኃይሎች አንዳንዴ ሞል ውስጥ ሰው ይገላሉ፣ ሌላ ጊዜ ትምህርት ቤት ሰው ይገላሉ፣ አንዳንድ ከተማ ያሸብራሉ። ይሄ ብዙ ሀገራት አለ፣ እኛም ሀገር ሊኖር ይችላል። ያ ማለት ግን ወደ ድል አይወስድም። ለኢትዮጵያውያን ያለኝ ምክር በዶላር ከመገዳደል በሐሳብ መገዳደር ይሻላል። ከመገዳደል መገዳደር። ለምን ጥይት ዶላር ነው? ውጭ ምንዛሪ የለም እንላለን፣ ስንተኩስ እንላለን። ውጭ ምንዛሪ የለም እንላለን፣ ክላሽ በኮንትሮባንድ ስንሸምት እንላለን። ይሄ የአገር ኢኮኖሚ የሚጎዳ ብቻ ሳይሆን ሰው የሚገል ብቻ ሳይሆን ወደፊትም ቀና እንዳንል የሚያደርገን ከሁሉ በላይ ግን በዚህ ዓላማ ውስጥ የተሰበሰቡ ሰዎች ምንም ነገር ማሳካት እንዲችሉ አያደርጋቸው። ስለዚህ ከዚህ ተቆጥቦ ወደ ሰላም
ወደ ንግግር ወደ ውይይት መሄዱን እንድትልቅ አማራጭ ነው እኛም እንወስደው። የኛ ሐሳብ ግልጽ ነው። በተደጋጋሚ እኮ ብለናል። የኛ ሐሳብ ግንቡን እናፍርስ ድልድይን ገንባ ነው። ግንባለን እናቃለን። በቤሮች መካከል ግንቦች እንደነበሩ እናቃለን። እነሱን እናፍርስና ድልድይን ገንባ ነው። የኛ ሐሳብ በፍቅር እንደመር በይቅርታ እንሻገር ነው። ይቅር የሚያባብለን ጉዳይ የለም ሳይሆን ይቅር ተባብለን እንሻገር። ፍቅር ስለሚሻል ከጥላቻ እንደመር። ገዳዩን ሰይፍ እንቀይረው፣ ገዳዩን ሰይፍ ወደ ሰላም ይቅርታና ፍቅር እንቀይረው። የጻፍነው የተናገርነው ለንተገብር የሞከርነው ይሄንን ብቻ ከጻፍነው ከተናገርነው ከተወያየንበት ከሰራንበት ጉዳይ ውጪ የሚነገሩ ጉዳዮች እነሱ የዳቦ ስሞች ናቸው፣ ስሞች አይደሉም። የኛ መሻት ይሄ ነው፣ ሰላም ነው፣ ይቅርታ ነው፣ ፍቅር ነው፣ አብሮነት ነው፣ በጋራ ልማትና ብልጽግናን ማምጣት ነው። በተለያየ ቦታ ክላሽ አንግበው በየጫካው ላሉ ወንድሞቻችን እባካችሁን ሰላምን ናቅ አናድርጋት፣ ሰላምን እንጠብቃት፣ የምትሻለው እሷ ናት ነው መልሱ። ለምሳሌ ኦሮሚያ አካባቢ ጥያቄ አለ፣ ኦሮሚያ አካባቢ ችግር አለ። ኦሮሚያ አካባቢ ያለውን ችግር ኦፌኮ የሚባል ፓርቲ በሰላማዊ መንገድ ከተማ ውስጥ ተቀምጬ በንግግር እታገላለሁ ካለ ሸኔን ከኦፌኮ ምን ይለየዋል? ኦፌኮን በሰላም የሚያታግል አገር ሸኔን በሰላም የማያታግል ሊሆን አይችልም። ወይም በአማራ አካባቢ ችግር አለ፣ ማዕድ የሚባለው ድርጅት ወይም አንድ ሌላ አብን የሚባል ድርጅት በሰላም መንገድ መታገል የሚችሉ ከሆነ ከዚያ ውጭ አማራጭ አለ ብለው የሚያስቡ ሰዎች ልክ እንደነሱ የሰላሙን ምርጫ ለመከተል የሚከለክላቸውም ነገር የለም። አንደኛውን ሞር አማራ፣ ሌላኛውን ያነሰ አማራ ወይም ከፍ ያለ ኦሮሞ ዝቅ ያለ ኦሮሞ የሚያደርገው ጉዳይ የለም። ጥያቄ አለ፣ ሊኖር ይችላል። ያን ጥያቄ ግን በሰላማዊ መንገድ መታገል እንችላለን። ጠብ መንጃ ማውረድና ሀሳብ መንጃ የሆነውን መያዝ ያስፈልጋል። ጠመንጃ ከጅምሩ ከነስያሜው ስንሸከመው ኃይል ሊሰማን የሚያደርግ ጠብን እንድናበረታታ የሚያደርግ በተለይ ሳንሰለጥንበት ሳናቅበት ከሆነ ደግሞ ወደ ጥፋት ይወስዳል። ሀሳብ እንድነዳ ሀሳብ እንድናሸረሽር የሚያደርገንን መያዙ የተሻለ ጥቅም ያለው ይመስለኛል። ለሁሉም ያለው መልእክት እሱ ነው። ያ ሆኖ የፖለቲካ ፓርቲዎች ጥያቄ ያለን ንግግር እንፈልጋለን ላሉት ወንድሜ በማንኛውም ሰዓት በሰላማዊ መንገድ ንግግር ካላችሁ መድረኩ ክፍት ነው። የጋራ ምክር ቤትም አለን። ከዚያም ባሻገር ፍላጎት ካለ ለመወያየት ምንም የሚያግደን ነገር የለም። ነገር ግን ከፖሊሲ ጋር ተያይዞ ተነሳው ያው የኛ መንግስት እንደምታውቁት ቢያንስ የሶስት ተቃዋሚ ፓርቲ አመራሮች የካቢኔ አባላት ሆነው በሁሉም ህጎቻችን፣ አዋጆቻችን፣ ፖሊሲዎቻችን ከኛ ጋር ይወያያሉ። በኢትዮጵያ ታሪክ ተቃዋሚን አስቀምጦ ፖሊሲውን አዋጁን የሚነጋገር መንግስት የመጀመሪያው እኛ ነን። የመጨረሻ እንደማንሆን ተስፋ እናደርጋለን። የመጀመሪያ ግን እኛ ነን። ስልጠናዎቻችን በገሃድ የምናሳይ፣ ንግግሮቻችንም በገሃድ የምናሳይ፣ ውይይቶቻችንም በገሃድ የምናሳይ፣ የሚደበቅ ነገር የለንም። በሴራ አናምንም ብለን ስለምንሰራ የሚጎል ነገር ካለ እያከል የጨመርን እንሄድ እንደሆን እንጂ ከፖሊሲ አንጻር ብዙ የሚሸፈን ነገር ያለ አይመስለኝም። ነገር ግን ተጨማሪ ውይይት ያስፈልጋል ከተባለ በማንኛውም ጊዜ ማድረግ ይቻላል። የአስቸኳይ ጊዜ አዋጁን በሚመለከት በተነሳው ጥያቄ የአስቸኳይ ጊዜ አዋጅ ሁላችሁም እንደምታስታውሱት ዋነኛ ዓላማው ሕግና ስርዓትን ማስከበር ነው። በጉልበት የክልል መንግስት እናፈርሳለን ብሎ የተነሱ ኃይሎች ነበሩ። የክልሉ መንግስት የራሱን ሙከራ አድርጎ ሳይሳካለት ሲቀር በኢትዮጵያ ሕገ መንግስት መሰረት ይህ ጉዳይ የፌዴራል መንግስቱ ገብቶ ሊያግዝ ይገባል የሚል ጥያቄ ቀርቦ በዚያው አግባብ የአስቸኳይ ጊዜ አዋጅ በእናንተ ጸድቋል።
إهم أنصاري سلام أمتطوال إهم يكلو منغست كمفرس أدقا تادقوال نغرقن يتموالا سلام المتام تجمعاري ويهي تجمعاري سرا ياسفل لغال يعني نبرو سغات تقلب سوال يتموالا سلام اندي متاقن تجمعاري سرا ياسفل لغال كزيو غات يعيزو يهزب تياك إيه هزبو እናንተን ወዶ ህዝቡ እናንተን ተጠብቆ ህዝቡ የሚባል ጉዳይ በጣም በተደጋጋሚ ይነሳል። በመጀመሪያ የኢትዮጵያ ህዝብ ብልጽግናን አምኖ መምረጡ በጣም ትክክለኛ ምርጫ ነው። የጠራ ሐሳብ እና ተግባር ያለው ፓርቲ ስለሆነ በዚያም ፓርቲው እንደማያሳፍረው እርግጠኛ ነኝ። ለህዝባችን የገባነውን ቃል በከፍተኛ ትጋት እንሰራለን የሚል እምነት ነው ያለን። ነገር ግን የህዝብ ጥያቄ የማይል ኢትዮጵያ ውስጥ ማናል ትልቁም ትንሹም የተደፋችሁ አቃንቶም ያቀውም ማያቀውም ቀበሌ አስተዳደሩም ያቀውም ማያቀውም አንድ ፕሮጀክት ሰርቶም ያቀውም ማያቀውም ሁሉም ነው ህዝብ የሚለው መቼም ህዝብ መቼ ነው የጠየቁት ይሄን ጥያቄ ብለው ራስ ወጥቶ መከላከል የሚችልበት ጊዜ እስኪመጣ ሁላችንም ያ ህዝቡ እንላል የህዝቡ ጥያቄ ግልጽ ነው ሰላም ይፈልጋል ሁሉ ጉዳይ በውይይት እንዲፈታ ይፈልጋል እኛም ይሄን ይፈልጋል ህዝቡ ልማት ይፈልጋል ደህነት እንዲቀንስ ይፈልጋል ኢትዮጵያ ከችግር እንድትገላገል ይፈልጋል ዴሞክራሲ እንዲገነባ ይፈልጋል ተቋማት እንዲገነቡ ይፈልጋል ለምን ህዝብ ማለት የቀጣይነት ምልክት ነው ልጆች አሉት ለልጆቹ የተሻለ ሀገር ይፈልጋል ይሄን የሚያደርግ ሁሉ ህዝብ ያደመጠ ከዚህ በተቃራኒ የሚሄድ ደግሞ የህዝብን ፍላጎት ናቅ ያደረገ ነው ማለት ነው ይሄ ጥቅል ውቀት ነው እያንዳንዱ ሰው ጠይቀን ምን ትፈልጋለህ ባላልንበት ሁኔታ ህዝቡ ያን ይላል ይሄን ይላል የሚለው ነገር ያስቸግራል ምክንያቱም እኛም ህዝቡን እናገኘዋለን ከህዝቡ ጋር እንወያያለን እንጎበኛዋለን ምን ስሜት እንዳለው እናቃለን ከብዙ ሰው በተሻለ እናቃለን ከብዙ ሰው በተሻለም ህዝብ ለህዝባችን ቅርብ ነን እና እኛም ግምት አለን ልጆቻችሁም ግምት አላችሁ ግን ለሁለታችንም የጋራ የሆነው ህዝቡ ሰላም ዴሞክራሲ ልማት ይፈልጋል እዚህ ጋር እንሰራ ጠቃሚ የሚሆን ይመስለኛል ሌላው ከዚህ ጋር ተያይዞ ግንዛቤ መያዝ የሚያስፈልገው አንድ ከባቢ ላይ የሚነሳ ጥያቄ ለዚያ ከባቢ ምላሽ ቢሰጥ ሌላ ከባቢ ደግሞ ጥያቄ ይሆናል ብለን ማሰባለን ለምሳሌ ኦሮሚያ መገንጠል አለበት የኦሮሚያ ሪፐብሊክ መፈጠር አለበት በዚህና በዚያ ምክንያት ብሎ የሚያምን አንድ ስብስብ ቢኖር ለዚያ ስብስብ ምላሽ መስጠት ማለት ለተቀረው ኢትዮጵያውያን ሁሉ ጥያቄ አይፈጥር ማለት አይደለም የተቀረው ኢትዮጵያዊ ደግሞ እንዴት እንዲደረጋል ሀገራችን ለምን ተበትናላችሁ የሚል ጥያቄ ያለው ማለት ነው ለአንዱ መልስ ሲሆን ሌላው ጥያቄ ነው ላንዱ ስኬት ሲሆን ሌላውን በሰፈር ከሆነ ሊያስከፋው ይችላል ያ እንዳይሆን ሀገራዊ ይታ መፍጠር ያስፈልጋል የሚነሱ ማንኛውም ጥያቄ የሆነ አካባቢ የሚያስደስቱ ሳይሆን ለኢትዮጵያውያን ሁሉ የሚጠቅሙ ሆናቸውን ማረጋገጥ ያስፈልጋል ከኛ አንፃር በኢትዮጵያ በጣም በርካታ ጥያቄዎች የነበሩ ቢሆንም ብልጽግና ሊወቀስ ከሆነ በድፍረት ነው ሊመልስ ያልሞከረው ጥያቄ ነው ኢኮኖሚያዊ ጥያቄ ላይ በጣም ከፍተኛ ጥያቄዎች የልማት ፍላጎቶች አሉ። እነሱን ለመመለስ የደፈረበትና የሄደበት መንገድ ሌላው ቀርቶ ህዳሴን የነካካበት መንገድ ራሱ ድፍረት ነው። ህዳሴን መነካካት ብዙ ጣጣ መጥቶብናል በኋላ። ባነካካው አንጨርሰው እናቃለን። መነካካት ግን ቀላል አልነበረ። በፋይናንሻል ሴክተር ፖሊሲ ሊሆን ይችላል፣ በግብርና ሊሆን ይችላል። በማንኛውም ኮሚቴ ያቄ ላይ ለመለስ የነበረው ድፍረት ፖለቲካሊ ተቃዋሚዎች ኑ የካቢኔ አባላት ሁኑ አብረን እንስራ ማንንም ብሎ ያቀም እንደዚህ ደፋር ምን ሲበዛ ለምን ያመሰባሰብ ያስተምራብለን ስለምናስብ ከማህበራዊ ማንጻር በሃይማኖት ጉዳይ በትምህርት ጉዳይ ይደፈርናቸው ፖሊሲዎች በጣም ሰፋፊ ናቸው በርካታ ጥያቄ ተመልሷል ለምሳሌ ደቡብ ላይ የነበሩ ሰፋፊ ጥያቄዎች ተመልሰዋል
يا تملس مالت دوبت ياكي لو ما تدل يكللنا ياكي تملس انجي يمنغرت ياكي كتلال يمنغرت دمو سيملس يتينا كتلال سي سولي بت ياكي تمولا نو عندو سيملس عدس يتيكي كتلال اون من البعض عندو تشنقر يمياسينيو بامارانا بتقرأي كلل كونتست دي ميبالو ايرياوج ياكي تنساباتشو ايرياوج ملاش አልሰጣቸውም የሚል ጉዳይ በስፋት ይነሳል እኛ ምላሽ እየሰጠን ነው ለናምናለን ፕሮብለሙን አፕሪሽት አድርገን የመፍቻ ቁልፍ መንገድ አስቀምጠናል ያ አጣጫ አግባባ ለአግባባ ንግግር ነው የሚያስፈልገው ነገር ግን ለተከበረው ምክር ቤት ለመላው የኢትዮጵያ ህዝብ በዚህ አጋጣሚ መግለጽ እንፈልገው የፌደራል መንግስት በትግራይና በአማራ መካከል ዘላቂ ሰላም እንዲመጣ አንዱ ተረስቶ ያኛው አክርፎ ቀጣይ ግጭት እንዳይፈጠር ህዝብ ወሳኔ ማከለ ያደረገ አካሄድ ብንከተል ጥሩ ነው ብሎ ያምናል ይሄን ለሁለቱ ክልል አመራሮች በጋራ ወያይቷል አቅጣጫ አስቀምጧል እየሰራበት ይገኛል ህዝቡን አወያይተናል የህዝቡን ምላሽ እናጣለን ነገር ግን ይሄ ምርጫ ይሄ መፍቴ ብቻኛ ስላልሆነ ያማራና የትግራይ ምሁራን ያማራና የትግራይ ያማራው ተባቶች አገር ሽማግሌዎች ተወያይተው ዘላቂ ሰላም የሚያመጣ መፍትሄ አለን ካሉ በደስታ እንቀበላለን ችግር የለብንም እኛ ምንፈልገው ሁለቱ ክልል መካከል ሰላም እንዲኖር ነገሮች በንግግር በውይይት እንዲፈቱ ማድረግ ነው ለዚያም ህግን የሚከተል በህገ መንግስቱ አግባብ መሰረት ልክ ደውላ እንዳደረግነው በሪፈረንደም የተወሰነ ዘላቂ ሰላም ያረጋግጥና የህዝብ ውሳኔ ያከበረ አቅጣጫ እንከተል ብለን እናምናለን ይሄንን ገልጸናል ከዚህ ውጭ አማራጭ ካለ ግን በደስታ ተወያይታችሁ ሐሳብ ማምጣት ይቻላል መፍቴ ሳናመጣ ግን የመጣውን መፍቴ ብቻ ማንቀበል ከሆነ ያው ደሰላም አይወስድም ለአንዱ ቢመለስም ለሌላው ጥያቄ ይሆናልና በሰከነ መንገድ ይሄን ጉዳይ አይተን ዘላቂ ሰላም በሚያመጣ አግባብ ብንፈታው ይሻላል ይመረጣል ሁሉንም ማርካት አይቻለም ሁሉን ለማርካት አይሰራም እንኳንኛ 120 ሚሊዮን ህዝብ ያለን ቀርቶ እኛን የፈጠረን ፈጣሪ ራሱ አዳምና ሐዋን በገነት ፈጥሮ የሚያስፈልጋቸውን ሁሉ አሟልቶ ጥቂት ነገር ይከለክላቸው ያ የተከለከለን ፈልገው ለዚህ ውጣት አብቅተውናል እንደምታውቁት እና በእኛ አቅም ሁሉ ይመለሳል ሁሉ ይሟላል እናስብ የኛ መፍቴም ብቻኛው መፍቴ ብለን እናስብ መፍቴ ያለው ሰው ካለ ያምጣ መፍቴው ግን ሰላም የሚያመጣ ህዝብ የሚያቀራርብ ጦርነት የማይፈጥር ብቻ ይሁን እንጂ መፍቴ ሳናመጣ ዝም ብለን እንከራከር እንዳንሆን ብናስብበት ጥሩ ነው በድምሩ ለአንዳንድ ችግሮች ለአንዳንድ ግጭቶች ሰበብ እንጂ ምክንያት አስፈልጋቸው ሰበብ ነው በቃ የሆነ ጉዳይ ተፈጠረና ኑሮ ድነስ ተፈጠረብኝ ነው የሆነ ችግር ተፈጠረና ሰው እየገደልክ ሰው ስለሞተብኝ ነው እያፈናቀልክ አዳዲስ ሰበብ እየፈለግ መሄድ ተገቢ አይደለም ኢትዮጵያ ውስጥ የሚታዩ አብዛኛው ችግር በሰበብ የሚነዱ እንጂ በመክንያት የሚነዱ አይደለም ካጠፋህ በኋላ እንዲው አጠፋህ እንዳይባል የምትሰጣቸው ምክንያቶች ወይም ሲያሚዎች የበዙ ሆኖ ይታያሉ ይሄን በደንብ ማሰብ ያስፈልጋል በመክንያት መነዳት ያስፈልጋል ሰበብ ብቻ እንዳይሆን ጥንቃቄ ማድረግ ጥሩ ነው ሰራዊቱን በሚመለከት ያውላችሁም እንደምታውቁት ህብረ ብሔራዊ ሰራዊት ተገንብቷል የተገነባው በፊዚካል ብቃት ወይም በትጥቅ ዘመናዊነት ብቻ ሳይሆን በአገር ፍቅር ነው ሀገሩን የሚወድ ሰራዊት ተገንብቷል ይሄ የተገነባው ሰራዊት በሁሉም አካባቢ ላይ ኢትዮጵያን እና ኢትዮጵያዊነት አስቀድሞ ይሰራል ለዚህ ደግሞ የሀገር መከላከያ ሰራዊት የተገነባበትን መንገድ ከዚህ ቀደም ጥያቄ ልናነሳ እንችላለን አሁን ግን በተግባር ያለው ሁኔታ ጥያቄ ለማንሳት ያስቸግራል ሶማሊያ ክልል ውስጥ የኢትዮጵያን ህልውና የሚያፈርስ ነገር አለ ብሎ ሲያስብ ሄዶ ሞቷል በትግራይ ክልል ውስጥ የኢትዮጵያን ህልውናን ሊሸረሽር ይችላል ሲያስብ ሄዶ ሞቷል በአማራ ክልል ሞቷል በኦሮሚያ ክልል ሞቷል
بغامبيلا بنشانكو كلوش موتوال ايه سراويت بيتين يوم كلل يتوبيان هلونا يمي قدار در نگر سين نسا يتوبيان تاس قدمو يمي سرامون بتاقبار بستراتيجو بيتشاس ايهون بتاقبار رقاقبار كوروميام كامارام كتغرايام كسوماليام كيتن بين نسا يتوبيان يمي قدار نگر كالل يمي تاقس كزاو تشغن يتوبيان تن مياس قدم نبي يتوبيا فكر يتان نسا مونو بتاقبار يتايي يمسلين يال በፌደራል ስርዓት ውስጥ አንድ መታሰብ ያለበት ነገር ሎካል አድሚኒስትሬሽን ቀበሌ ወረዳ ማጠናከር በቀበሌ ደረጃ በወረዳ ደረጃ የሚመለሱ ጉዳዮችን እነሱ ማጠናከር ብቻውን መልሰው እንጂ ሁሉን ነገር በፌደራል ደረጃ ማየት ያስቸግራል ስርዓቱም እንደዛ አይነት ነገር እንድናደርግ አይፈቅድምና ያን ያጠናከር ወደ ሰላም ይሄድን ወደ ህብረት ይሄድን ኢኮኖሚያችን ሲሻሻል አብዛኛው ነገር መልክ ያያዘ እንደሚሄድ ተስፋ ይደረጋል ኢመደበኛም በመለከት ያ ምቹ አጋጣሚን የሚጠብቁ ስብስቦች ናቸው በውጭ ኃይሎች ጃዝ የሚባሉ ኃይሎች ናቸው ባንዳንድ የሥራ ሁኔታ በቅርብ ርቀት ካሉ አረቦች የአረብ ሀገራት ሰዎች ጋር ስንነጋገር ስለ ኢትዮጵያ የነበረን ግንዛቤ እስላም ክርስቲያንም በነጻነት የሚኖርባት የእስልምና ክርስትናም የሺ ዓመታት ታሪክ ያላት ለሁሉም በእኩል የምትስተናገድ ቤተክርስቲያንና መስጂድ ጎን ለጎን የሚታይበት አንዱ አንዱን የረዳ የሚገነባበት ሀገር ሳይሆን ለሙስሊም ሀገራት ስለ ኢትዮጵያ ሲነገር የነበረው ክርስቲያናዊ ሀገር እንደሆነች ጸረ ሙስሊም እንደሆነች ሙስሊም ጠል እንደሆነች በፓርቲ ደረጃም ደግሞ የተለያየ ክርስቲያናዊ ሲያሜ እየተሰጠ ሲነገራቸው ነበር አሁን ገባ ብለው ሲያዩት እንደዚህ ያለ መሆናችንን ተገንዝበዋል የምዕራቡ ሀገራት አከባቢ ደግሞ ጽንፈኝነት አክራሪነት የሚስፋፋበት ሶማሌና ሱዳን መካከለ ያለች ኢትዮጵያ ጽንፈኝነት ከጀመረች ዘሆር ከተናው ያሸባሪዎች ሀገር እንደሚሆን እስልምና ወደ ሽብር ተጋ የእምነት ለምድ የሚያካሂድበት ሀገር እንደሆነ አይነ ፕሮፓጋንዳዎች በስፋት ይነገሩ ነበር ያምኑ ነበር ሰዎች እንደዛሬ ሶሻል ሚዲያ የለም እንደዛሬ በቀለለ መንገድ መረጃ ስለማይገኝ ኢትዮጵያ ግን እንደዛ አይደለችም ኢትዮጵያ እንደዛ አይደለችም አሁን ያለው እውነት የሚያሳየው ስለ ክርስትና የሚነገር የሚጨበጥ የሚዳሰስ ታሪክ ያላት ስለ እስልምናም እንደዚሁ በብዙ አግራት የማይገኝ ታሪክ ያላት ሁሉን አጥፋ ከሁሉ ጋር መኖር የምትችል ሀገር መሆኗን ያመለክታል እና ጃዝ የሚሏቸው ኃይሎች በየጊዜው እንደዚህ አይነት ጉዳይ እየፈጠሩ ኢትዮጵያ ባልተገባ መንገድ ባለም ፊት እንድትታይ ጥረት ሲያደርጉ ቆይተዋል እነዚህ ኃይሎች የኛዎቹ ኃይሎች ግን የሚዋጉበት ዓላማ ራሱ መዋጋት ካልሆነ በስተቀር የሚዋጉበት ዓላማ አንድ ነገር ማሳካት ከሆነ በክላሽ መንግስታት መጣል በዚህ ዘመን በአለም ሁሉ የማይቻል በኢትዮጵያ ደግሞ በፍጹም አበደን አይቻል በክላሽ መንግስት መጣል አይቻል ካልተቻለ ከመንገዳደል ተቀምጠን መወያየት ይመረጣል ወደዛ መሄድ ነው እስክሪፕቶ ክላሽ አንድ ጊዜ ይዞ ባንድጅ ውይይት ባንድጅ ጦርነት አስቸጋይ ነው ክላሽ ያዙ ሰዎች ቀንቀን ለውይይት ቢቀመጡ ማታ ሲወጡ ከነሱ ሁለት ሰው ሶስት ሰው መተኮስ አይቀርም ሲተኩስ በማግስቱ ያለው ውይይት ቀድሞ የነበረው አጀንዳ መሆኑ ይቀርና ማታ የተኮሰው ማን ነው የት ተተኮሰ አጀንዳ ይቀየራል ክላሻችን አስቀምጥ ስክሪፕቶኒያስ ሐሳብኒያስ እንወያይ ለሰላም ለብልጽግና ምቹ የሆነች ሀገር እንፍጠር የደሞ እንዲሆን ሁሉ የበኩሉን ሊወጣ ይገባዋል ይሄ ጉዳይ ግለሰቦች ላይ አንድ ፓርቲ ላይ የሚተው አይደለም ሁሉም ሰው ኃላፊነት ወስዶ ጠያቂ ብቻ ሳይሆን መፍትሄ አፈላላጊ ያናንቱ ይሄን መልሱ ብቻ ሳይሆን ለመልሱም
يبكلون درشا ميواتا بيهون يمرتال يانو ريتبيا ميواتا ميديان بني ملكت ميديا افن دمالتن لما اطفاتن لما لقوسن افن دميبالو ميديان دسونو اطفي منو علمي منو من لمن علام اوالو يميلو قدائي بات اموستاني አሁን ኢትዮጵያ ውስጥ ያለው የሚዲያ ለምምት ጀማሪም ስለሆነ የግል ሚዲያ በስፋት ያለበት ጊዜም አሁን ስለሆነ ገመና አልባ ነው የሚነገርና ማይነገር የሚደበቅና ማይደበቅ ያለ የገመናን በሙሉ የሚያዘከርክ የሚዲያ ሁኔታ ይታያል ያገርና የህዝብ ጥቅምንም የማያስከብር ይሆናል ለምሳሌ ሰሞኑን በሚዲል ኢስት ባለው ችግር ብዙ አሳዛኝ ጉዳዮች ያሉ ቢሆንም ምንማርባቸው በጣም በርካታ ጉዳዮች አሉ። በአንድ ሀገር ውስጥ ሊተያዩ የማይፈልጉ በከፍተኛ ጥላቻ ጸብ ውስጥ የነበሩ ፓርቲዎች አይ በዚህ ጊዜ እኛ የውስጥ ጉዳያችንን ለሚዲያ እንናገርም በጋራ እንቆማለን ሲሉ ይስማሉ። ኢትዮጵያውያን ግን በተገኘው አጋጣሚ በተለይም በሚዲያ ያን የሚቀረን ነገር እናደርጋለን ይሄ ወደፊት ለልጆቻችን የሚያሳፍር እንደሚሆን እገምታለሁ እንደባለፈው አይደለም አሁን ከዚህ የዛሬ 100 አመት የነበረው ነገር ተባለ ሚስተር ኤክስ ጻፉት ነው አሁን ያለው አብዛኛው ቪዲዮ ስላለ ልጆቻችን ያዩታል ፎቶአችንን ያዩ ድምጻችንን ይሰሙ ስለሚያዩት ለኛም እንደአባት እንደናት አሳፋይ ነገር እንዳይሆን ጥንቃቄ ማድረግ የሚያስፈልግ ይመስለኛል አሁን ኢትዮጵያ ውስጥ 154 ገደማ ሚዲያዎች አሉ ሃያ የሚጠጉ የህዝብ ሚዲያዎች አሉ 35 ገደማ የንግድ ሚዲያዎች አሉ 37 የማህበረሰብ ሚዲያዎች አሉ 48 ገደማ ደግሞ የተመዘገቡ በይነመረብ ላይ የሚሰሩ ሚዲያዎች አሉ ከነዚህ ውስጥ አልተመዘገቡ በጣም በርካታዎች ይኖራሉ እነዚህ ሚዲያዎች ጋር ያለው ችግር የሚና መደበላለቅ ነው በሃይማኖት ስም ሚዲያ ካከፈቱ በኋላ ፖለቲካ ሊሰሩበት ይመኩሩ ሰዎች አሉ። በንግድ ስም ካወጡ በኋላ ሃይማኖታዊ ተግባር ሊፈጽሙበት ይመኩሩ ሰዎች አሉ። ሚና ይደበላለቃል። ለዚህ ህግ ወጥቷል። ደረጃ በደረጃ ህጉን እየተገበር እንሄዳለን። አንድ መታወቅ ያለበት ጉዳይ ግን የሁሉም ሀገር ችግር አደጉ በመላቸው ሀገራትም ጭምር አሁን ያለው ልቅ የሚዲያ ስርዓት በጣም በከፍተኛ ደረጃ እየፈተናቸው ይገኛል አብዛኛው ሰው ጣዋት ከንቅልፉ ሲነሳ በገዛ ስልኩ ነው መርዝ ከቁርስ በፊት ይበላል ቁርስ ሳይበላ ክፉ ዜና ይበላል ያን ያሰው ነው ምግብ ይበላል ቀኑን ሙሉ ያይሰማትን ጣዋት ያያትን ወይ ሰማትን ያልተገባ ዜና ያብሰለሰለ ይውላል አብዛኛው ሰው ጭንቅላቱን ያዘው እንደዛ አይነት የውሸት ዜና መሆኑን ያው እናንተም ዳቁታላችሁ ለምሳሌ ጫካ ብላችኋል ጫካ ከቦሌ ኤርፖርት ከቪአይፒ ተርሚናል እስከ ገርጂ የሚሄድ ፕሮጀክት ነው ጫካ እስካሁን እንኳን ወደ 50 ኪሎ ሜትር ገደማ መንገድ በከፍተኛ ጥራት እየሰራ ያለ ቢያንስ 100 ኪሎ ሜትር ገደማ መንገድ የሚሰራበት ፕሮጀክት ነው ቢያንስ ጫካ አሁን ያለችው አዲስ አበባ ግማሽ የሚያክል ከተማ የሚፈጠር ነው ምን ሲባል ነበር ታቃላችሁ ምን እንደምናችሁም ታቃላችሁ እስካሁን ያልታየበት ዋናው ምክንያት ያው ቀስ ይያለ እየተገበረ ማሳየት ስለሚሻል ገና ሐሳብ ብቻ ብንነጋገር ብዙም ስለማንግባባ ይቆየ ቢሆንም ከዚህ ቀደም ቃል ገብቼላችኋለሁ አንደኛ ሳትራይ ከተማን መንገነባው ሁለተኛ ታዩታላችሁ ሶስተኛ ደግሞ ማንንም ማያቆመው ብያቸዋለሁ አሁን ማንንም ማያቆመው እንጨርሰዋል የጀመርነው ነገር እንጨርሰዋል እናንተ ግን ስታዩ ምትረቁበት ምትወዱት ለልጆቻችሁ ምትመኙት እንደሆነ ምንም ጥርጥር የለውም በርግጠኝነት መናገር መፈልገው የኢትዮጵያን ገጽታ በእጅጉ ይቀይራል ታስተውሱ ከሆነ የዛሬ 3 አመት አዲስ አበባን እንደስሟ አበባ እናደርጋታለን ብለን ነበር ብዙ ሙከራዎች ሞክረናል
እዚህ ጋር ጎበኛችሁት የሪቨርሳይድ ፕሮጀክት አለ 3 አመት ያለቀስንበት የሪቨርሳይድ ሪያላይዝ ለማድረግ ትንሹም ትልቁም በብሔር በአይማሞት በመናምን ስም ሲያሰቃየን የኖርበት አሁን ጀምረናል ጊዜ ቢወስድም እኔ በርግጥነት መነግራችሁ ሚዲያው ምንም ማለምን የዛሬ 5 አመት 7 አመት 10 አመት ማንም ነጋሪ ሳይያስፈልገን የይትም አገር ዜጋ አዲስ አበባ ውስጥ ሲነዳ አዲስ አበባ አፍሪካ ውስጥ ምርጥ ከሚባሉ በጣት ከሚቆጠሩ ከተማዎች አንዱ አንዱ ሆነች ማንም ሰው እንዲያምን አድርገን እንሰራታለን ምንም ጥርጥር የለውም ምንም ጥርጥር የለውም እየተሰራ ያለው በዛ መንገድ ነው በርግጥ አሁን ሁሉም ሰው አይቶ ሊገነዘብ አይችልም ምክንያቱም እዛ ጋር የሚፈርስ ነገር አለ እዛ ጋር የሚቆፈር ነገር አለ እዛ ጋር የሚጠፈጠፍ ነገር አለ ተያይዞ ቅርጽና መልክ አልያዘም አዲስ አበባ ፍሬንድሺፕ ብቻ አይደለም አዲስ አበባ እንጦጦ ብቻ አይደለም ከገርጂስ ከአቃቂ ከሲኤምሲስ ከቡራዩ ባለው ውስጥ በኢንፍራስትራክቸር የተሞላ ያማረ ለኑሮ የሚመች መልካም አየር ያለው ግሪነሪት ቦታ የሚታይበት ጽዱ ከተማ ለማድረግ እየለፋን እየተጋን እንገኛለን ከህዝባችን ጋር ሆነን ደግሞ የሚሳካ ጉዳይ ይሆናል ሚዲያ ግን ለወደፊትም ህግም ቢወጣ መገንዘብ ያለብን ነገር መሳሪያ የሚያመርቱ ኩባንያዎች እና ቡድኖች መሳሪያ ከማምረት ጎን ለጎን እንዴት ጦርነት እንደሚነሳ ይሰራሉ ምክንያቱም ገበያቸው ጦርነት ሲኖር ነው እንጂ የሚያመርቱት እንድናየው አይደለም ገዝተን እንድንዋጋበትም መድኃኒት የሚያመርቱም ኩባንያዎች እንዲሁ በሽታ ያመርታሉ ገበያ ነው ሚዲያ ላይ ደግሞ የሚሰሩ ኃይሎች ውሸትና ሴራ ያመርታሉ ለመደመት መልካም ነገር መስማት ሰው ብዙም ስላልሆነ በሴራና በውሸት የሰው ጆሮ ይዘው በዛ ገንዘብ ይሰበስባሉ መንቃት ያለበት ሰሚው ነው በሽታ አልባሌ ነገር ማድመጥ የለብኝም ብሎ ማሰብ ያለበት ራሱ ሰሚው ነው እነሱም በህግ እንዲገሩ ማድረግ ይሞከራል ዋናው ነገር መልካም ነገር እናስብ ለመልካም ነገር እንትጋ የጊዜ ጉዳይ እንጂ መታየቷ አይቀርም እውነት ይያደር መታየቷ መግሏት አይቀርም በውሸት የሚሸነፍ ነገር ስለማይኖር በዚህ አግባብ በመሄድ ሚዲያዎች ቢገሩ መልካም ይሆናል በከፍተኛ ትጋት የሚሰሩ ሚዲያዎችም እንዳሉ መዘንጋት የለበትም ሚጥሩ ሚዲያዎች አሉ የሚያበላሹ ሚዲያዎች አሉ ሁሉንም ጊዜ እያጠራው ህግ እያስተካከለው እንደሚሄድ ተስፋ ይደረጋል የምክክር ኮሚሽን ባይመለከት ያው እንደምታቁት ተጠሪነቱ ለእናንተ ነው እናንተ ናችሁ ይበልጥ ስለ ምክክር ኮሚሽኑ መናገር የምትችሉት እኛ ግን እንደ ካቢኔ በቅርቡ ገለጻ አቅርበውልን ነበር ባቀረቡልን ገለጻ የታዘብነው ነገር በከፍተኛ ትጋትና ጥራት ለመስራት ሙከራ ያደረጉ እንደሆነ ጊዜ የወሰደባቸው መሰረት ያለው ተአማኒ የሆነ ብዙዎችን ያሳተፈ ስራ ለመስራት እንደሆነ በጣም በርካታ የማህበረሰብ ክፍል ጋር እየተገናኙ እንደሆነ በሚቀጥሉት ጊዜያት የተሻለ ውጤት እንደምናይበት ተስፋ ያደረገ ገለጻን ያቀርቡልን የእናንተን ገለጻ አላቅም ለኛ ያቀርቡት ግን ጥሩ ጅማሮ እንደሆነ ከተደገፉ ከታገዙ የተሻለ ውጤት ሊመጣ እንደሚችል የሚያመለክት ሆኖ ነው ያገኘነው ያ ባለን አቅም ሁላችንም ማገዝ ይኖርብናል የምናገዘው ሁሉም ለራስ ብሎ ነው እያንዳንዱ ግለሰብ ለራሱ ሲል ነው የሚያገዘው ያመለጠ እድል አደገኛ ነው 53 አመተ ምህረት እድል ነበረ እንደ መንግስቱ ነዋይ እና ወርቅ ነገበየው የሞከሩት ሙከራ የኢትዮጵያን የጉዞ መንገድ ሊቀይር ይችል ነበር ሳንጠቀምበት ቀረን ተበላሸ 66 ሌላ እድል መጣ መጠቀም አልቻልንም በየከተማው ወርቀት ስንበትን ስንሰዳደብ ቆየን ስንባላ ቆየን አመለጠን በ83 ሌላ እድል መጣ አመለጠን የኔ ልመናና ምክር እንዳያመልጠን ነው ይሄኛው ኢንክሉዚቭ ናሽናል ዲያሎግ ከመንግስት ጫና ነፃ ወጥቶ የህዝብን ስሜት አድምጦ ብዙሃን አወያይቶ ለኢትዮጵያ የሚበጅ ነገር
እንደ ውጤት እንዲያመጣ ሁላችንም بنናገዝና ይሄን እድል ባናስመልጥ ጥሩ ነው የሚል መታለኝ። አንድ ሊቅ ለምክንያት ስትል እድል አታባክን፣ ምክንያት ሁሌም አለ፣ እድል ግን ሁሌም አይገኝም። ምክንያት አልቦ ሽንፈትም የለም። ሰው ሁሌ ሲሸነፍ ምክንያት አለው። ለምሳሌ ፈተና ከወደቀ የሱ አለመበርታት ሳይሆን የፈተናው ችግር እንደሆነ ምክንያት አለ። በሀብትም ካልተሳካለት የባንክ ብድር ችግር ነው። ፖለቲካም ካልተሳካለት የመንግስት ችግር ነው። ምክንያት ሞልቷል። እድል ግን ሁሌ የለም። የተገኘን እድል መጠቀም በጣም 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 ጠቃሚ ነው። ይሄ የናሽናል ዲያሎግ እድል ለኢትዮጵያ መባከን የሌለበት ካባከነውም ሌላ በጣም ረጅም ጊዜ የሚጠይቀን ጉዳይ ስለሆነ የምንቃወምም የምንቃረንም የምንፎካከርም የምንታገልም ሁላችንም በሰከነ አእምሮ ይህን እድል ለመጠቀም መሞከር ይኖርብናል። ላለፉት 30 ዓመታት ይሄ ኮሚሽን እንዲቋቋም ያለመነ ተቃዋሚ የለም። ውይይት ይደረግ፣ ንግግር ይደረግ፣ ምክክር ይደረግ ሲባል ነበር። እሺ ይደረግ ደግሞ ሲባል እንዳናባክነው ብንጠቀምበት መልካም ነው የሚል ምክር ነው ያለኝ። አንድ ጎረምሳ አንድ አዛውንት ጋር ሄዶ ልጆን ይስጡኝ፣ ልጆን ወዳለው ተንከባክቤ አገባለው፣ ልጆን ይስጡኝ ብሎ ይጠይቃል። አባት በሳል ሰው ናቸውና እንዲሁ እምቢ አላሉትም። ምንም ችግር የለውም፣ አንድ ፈተና አለ፣ እሷን ካለፍክ ልጄን እድርሃለሁ ይሉታል። ፈተናው ምንድን ነው ሲላቸው ሶስት በር ይከፈታል፣ ሶስት እድል ይሰጣል፣ ሶስት ጊዜ ለመሞከር የሚያስችል ሁኔታ ይፈጠርልሃል። ከሶስቱ ባንዱ የምልህን ካደረክ ልጄን ትወስዳለህ ይሉታል። እና ፈተናው ከእያንዳንዱ በር በሬ ይወጣል። ከበሬው ኋላ ሩጦ ሄዶ የበሬውን ጭራ ከያዘ ልጅቱን ማግባት ይችላል። ስምምነቱ ይሄ ነው። አንደኛው በር ተከፈተ፣ የሰማይ ስባሪ የሚያህል በጣም ትልቅ በሬ ወጣ። ልጁ አየና አይ ይሄን መሞከር ጥሩ አይደለም፣ የሚቀጥለውን እድል ልሞክር ብሎ አንደኛውን ተወ። ዝም ብሎ አልተወውም፣ ሰበብ አለው። የሰማይ ስባሪ ያህላል ትልቅ ነው ብሎ ተወው። ሁለተኛው በር ሲከፈት በጣም ረጅም በሬ ቀንዱ በጣም ረጃጅም የሆነ ወጣ። አይ ይሄም አያዋጣም፣ ዞር ካለ ገንጥሎ ይጥለኛል። ሶስተኛውን ልሞክሩ አሳልፈው። አሁንም ሰበብ አለው፣ ሰበቡ ቀንዱ ረጅም ነው፣ በሬው ረጅም ነው፣ አልችለውም ነው። ሶስተኛው በር ሲከፈት አጋጣሚ ሆኖ ኮሳሳ ድቅቅ ያለ በሬ ወጣ። አሁን አገኘው ብሎ ሲሄድ አጋጣሚ ያ በሬ ጭራ የለው። መሞከር ባለበት ጊዜ ያሳበበ ስላሳለፈ ልጅቱ ማግኘት አልቻለም ማለት ነው። አሁን በብዙ ሰበብ በብዙ ሙከራ አይሆንም እና ይህን እድል መጠቀም አለብን። ናሽናል ዲያሎጉ ለሁላችን ጠቃሚ ነው። ያልተመለሱ ጉዳዮች እንዲመለስ፣ ስርዓተ መንግስቱ በብዙሃን ቅቡልነት ያለው እንዲሆን፣ በምርጫ፣ በፓርላማ፣ በመንግስት አስተዳደር ያሉብን አንዳንድ ጥያቄዎች ለመመለስ እድል ሰጪ ስለሆነ ለመጠቀም ሙከራ ብናደርግ ጥሩ ነው ብዬ አምናለሁ። ይሄም እንዲሳካ ምኞቴ ከፍ ያለ ነው። ትምህርት በሚመለከት የተነሳው ጥያቄ ሰሞኑን ከሚሰሙ ጉዳዮች ጋር የተያያዘ ብቻ ሳይሆን አጠቃላይ የትምህርት ስርዓቱ ዘርፈ ብዙ ስብራት አለበት። ላለፉት 20-30 ዓመታት የትምህርት ጥራት መውደቅ በከፍተኛ ደረጃ ኢትዮጵያን እየጎዳ ነው ብለን መቼም ከለውጡ በፊትም ለውጥ ከጀመርንበት ጊዜ ጀምሮ ዋነኛ አጀንዳችን ይሄ ጉዳይ ነው። ስብራቱም በብዙ መንገድ ተጸባርቋል። የተከበረው ምክር ቤት መገንዘብ ያለበት የስርዓት ትምህርቱን ለማዳከም በጣም ጥቂት ጊዜና ስንፍና በቂ ናቸው። ለማዳከም ብዙ ገንዘብ አያስፈልገንም። መስነፍና ጥቂት ጊዜ ከተጨመረበት ይበላሻል። ለማቃናት ግን እንደዚያ ቀላል አይደለም። በጣም ብዙ ድካም፣
ብዙ ለውጥ ይፈልጋል ለዚህም በለውጡ ማግስት ሮድማፕ ሲሰራ እናንተም ተወያይታችኋል ያልተወያየበት የህዝብ ክፍል የለም ቢያንስ ሰባት ዋና ዋና ጉዳዮችን ሮድማፑ ይዛል አንደኛው ስርዓተ ትምህርት ካሪክለም መቀየር ሁለተኛው የመምህራን አቅም መገንባት ማሰልጠን ማሻሻል ሶስተኛው የትምህርት አስተዳደርን ስርዓት ማሻሻል መቀየር አራተኛው በጣም ሰፊ መሰረተ ልማት ማስፋፋት በተለይ ታች ኤሌመንተሪ ሃይ ስኩል መዋለ ህጻናት በስፋት ስላልነበረ ያን ማስፋት አምስተኛ የፈተና ስርዓቱን ማሻሻል ችግር አለበት አንድ ትምህርት ቤት ሙሉ ተፈታኝ በሙሉ 100 ሊያመጣ ይችላል የፈተና ስርዓቱን ቀይር ስድስተኛ የተማሪዎች ምገባን ጀምር ባለመብላትም የሚደክሙ ሰዎች ስላሉ ምገባ ካልጀመርን በስተቀር የደሃ ልጆች እኩል ትምህርት ቢያገኙ በምግብ እጥረት ምክንያት እኩል ለመማር ይቸገራሉ ሰባተኛ ከፍተኛ ትምህርት ላይ ማስፋቱን አቁመን ጥራት ላይ እንስራ ቲቪት እናስፋፋ እነዚህ ሁሉ ሮድማፕ ውስጥ አሉ ለምሳሌ ባለፉት 5 አመታት አንድም ዩኒቨርሲቲ አንድም ብራንች አልከፈትንም አንድም የዚህ ሮድማፕ አካል ነው ያሉንን እናጽዳ እናስተካክል እንጂ አዲስ መክፈት አያስፈልገንም ማለት ነገር ግን ማለጻናት ቢያንስ በህዝባችን ተሳትፎ 18000 19000 ገደማ ተገንብተዋል ኢትዮጵያ ውስጥ ባልነበረ ልክ በጣም በስፋት ማለጻናት ኤሌመንተሪ ስኩል ሃይ ስኩል ተስፋፍቷል ለምን መሰረቱን ካልሰራን ላይ የምናረገው ኢንቨስትመንት ውጤታማ ያርገንም የሚል እምነት ተነበረ ቲቪት ላይ ዛሬ 1400 ገደማ ኮሌጆች አሉ ቲቪት ማስተማሪያ 1400 በቁጥር የሆነበት ዋናው ምክንያት አጠቃላይ የትምህርት ስርዓቱ በተሟላ መንገድ ካላስተካከል ነው በስተቀር በአንድ ሲንጉላር የሪፎርም አጀንዳ ልንቀይረው አንችልም የሚል እምነት ተነበረ ነው አሁን ፈተና ላይ ያለው ውጤት ከሞላ ጎደል የሚጠበቅ ነው የፈተና ስርዓቱ የምንፈትንበት መንገድ ተቀየረ እንጂ ፈተናው ያው ነው ጊዜውም ያው ነው ትንሽ ቁጥጥር በዛበት አላማችን ሰው ባለበት ኦቶሜት ማድረግ ነው ኮሮና መጣና ያያሰብነውን በመቶ ሺዎች የሚቆጠር አይፓድ በቀላል ማግኘት አልተቻለም ለጊዜው በሚል በዩኒቨርሲቲ ሰሰን መፈተን ጀመር በዚያ ምክንያት ውጤት ዝቃለ ውጤት ላይ ሁለት ነገር ታሳይ መደረግ አለበት አንደኛው በቅርቡ ቻይና በነበርኩበት ጊዜ አንድ ማቃቸውን ሰዎች አግኝቼ ከዚህ ቀደም ለመምጣት አስበው ቀርተው ተነበር ለምን ቀራችሁ ስላቸው የልጄ ፈተና ነበረብኝ ለዚያ አልመጣሁት አሉ ምን ማለት ነው ስላቸው ቻይና ውስጥ ፈተና ሲደርስ ቤተሰብ ፍቃድ ጠይቆ ወጥቶ ከፈተና በፊትና በኋላ ልጆቹን በከፍተኛ ደረጃ ያግዛል ፈተናው በጣም ጠንካራ ስለሆነ ቤተሰብ ፍቃድ ወጥቶ ካላገዛቸው ልጆች አንዳንዶች ለጉዳት ይዳረጋሉ አስጨናቂ ነው ተፈታኙን ሳይሆን ፋሚሊ ይጨነቅበታል ይሄ እንደዋዛ የነገረው ነገር ለኔ ትልቅ ትምህርት ነበር እኛ ጋር ፈተና እንዴት እናየው ብዬ እንዳስብ አርጎኛል የፈተና ውጤት በሚመለከት አዲሱ ቋንቋ ከ50 በላይ ያመጡ ተማሪዎች በቀጥታ ዩኒቨርሲቲ ገብተው ይማራሉ አለ እንጂ አምናም ዘንድሮም በ50 አልቆምንም 30 ገደማ ወርደን በርካታውን ሰው ወስደን የማዘጋጃ የአንድ አመት ስልጠና ሰጥተን ትምህርቱ እንዲቀጥል ነው ለማድረግ ሙከራ የተደረገው እንጂ ከ50 በታች የሆናችሁ ሁላችሁ ቅሩ አልተባለም ለምን ይጠበቃል ቢያንስ እስከ 9ኛ ክፍል ያሉ ተማሪዎች በየአመቱ ቶሎ ከዚህ ጉዳይ እንደማወጣ እናቀዋለን ቢያንስ 9 ያሉ 10 11 12 በየደረጃው እየቀነሰ ሊሄድ ይችላል እንጂ በአንድ ጊዜ ውጤቱ እንደምንፈልገው አይሆንም አሁን በጣም በርካታ ቤተሰቦች አዝነዋል የልጆቻቸው ፌት
የወደፊት ሁኔታ አሳስባቸዋል። ተገቢ ነው ይሄ። ልጅ አስተምሮ ለፍቶ የማይጨነቅ ቤተሰብ የለም። ወደቀብኝ የሚለው መቀበል የሚፈልግ ቤተሰብም የለም። ሁላችንም ልጆች አሉን፣ ምን ፈልገው ሊሳካላቸው። እንደ ሀገር ግን የነበረው ነገር ብናስቀጥል ስብራቱ ከባድ ነው። እኔ ያለኝ ምክር ልጆቻችን በህይወት ፈተና ከሚወድቁ በአንድ ዘመን ፈተና ቢወድቁ ይሻላል። በህይወት ዘመና ፈተና ከመውደቅ የአንድ ወቅት ፈተና ምናልባት አስተማሪ መወንጨፊያም ሊሆን ይችላል። አሁን የወደቁ ልጆች ወድቀው ቀሩ ማለት ነው እንዴ? አይደለም። በነገራችን ላይ ልጆቹ የተሰጣቸውን ጥያቄ ያልመለሱ ይሆናሉ እንጂ በጣም ብዙዎቹ ጥቂት ቢሰራባቸው ሀገር ለዋጭ ሀሳብ ያላቸው ብሪሊያንት ጭንቅላት ያላቸው እንደሆኑ ጥያቄ የለው። የአሁን ልጆች በጣም በጣም ጭንቅላታቸው ፈጣን ነው። ቁጭ ብለው ለማጥናት ለመማር ያላቸው ነገር ስለሚለያይ ውጤቱ ይነስ እንጂ በጭንቅላት ደረጃ በእርግጠኝነት እኔ ልጆች አሁን ያላቸውን አንደርስታንዲንግ በእነሱ እድሜ አልነበረኝ። እና ወደቁ ፈተና ጠፉ ማለት አይደለም። በአዲሱ ትምህርት ፖሊሲ ካሻሻልነው አንዱ ጉዳይ አንድ ተማሪ ማትሪክ ወድቆ ቲቬት ገብቶ ሌቭል 1 2 3 4 ብሎ ከተመረቀ በኋላ በሆነ ጊዜ ከፈለገ ወደ ቀለም ትምህርት መሄድ ይችላል። ዝግ አይደለም። አንድ በቀለም ትምህርት ዲግሪ ያመጣ ሰው ቀለም ብቻ ሳይሆን ሃንዲ መሆን አለብኝ የእጅም ነገር ሙያ ያስፈልገኛል ካለ በማስተርስ ደረጃም የሙያ ትምህርት መማር ይችላል። ይህን የሚያስተናግድ ነው የትምህርት ስርዓቱ። በቲቬት 600,000 ገደማ ተማሪ መቀበል የሚያስችል አቅም አለን፣ ግን ሰዎች ናቅ ያደርጉታል። ቲቬት ሲባል አውሮፕላን የሰራው እዚህ ቤት ውስጥ የምናገርበትን ማይክሮፎን የሰራው መብራት የሰራው ቲቪ የሰራው የቲቬት ሙያ ያላቸው ይመረቁም አይመረቁም አንድ የሆኑ ሰዎች ናቸው እንጂ ዲግሪ ያለው ሰው አይደለም የሚሰራው ይሁሉ። እና ዲግሪ ያለመያዝ መጥፋት ተደርጎ መውሰድ የለበትም። በዓለም ላይ የምናውቃቸው ዋና ዋና ጋጀት የፈጠሩ ሰዎች ዲግሪ ያላቸው አይደሉም። ዲግሪ ይቅርባቸው ግን እያልኩ አይደለም። አሁን ከ30 በላይ ሆነው ማጠናከሪያ ፈተና ወስደው መቀጠል የሚችሉት ኮሌጅ ይገባሉ። ከእነሱ ያነሰው ደግሞ ቲቤት ገብቶ ተምሮ ከሆነ ጊዜ በኋላ ሲነቃ ተመልሶ ወደሚፈልገው ትምህርት መስክ ሊሄድ ይችላል። ዝግ አይደለም በሩ። በዚህኛው ቀረ ማለት ጠፋ ማለት አይደለም። ቤተሰብም በዚያ መንገድ መገንዘብ አለባቸው። ልጆቹም ደግሞ ምናልባት ያላሰብነውን ነገር የሚያነቃን የሚያግዘን ነገር ሊፈጠር ይችላል። በዘንድሮ ፈተና ወደቅን ማለት ከሁሉ ነገር ጠፋም ማለት ስላልሆነ በቲቤት ተምረን ሌቭላችን አሻሽለን በማስተርስ ወደዛ ማደግ እንደምንችል ማሰብ ጠቃሚ ይመስለኛል። የመጨረሻው ተደርጎ መውሰድ የለበትም። ሪፎርሙን ግን አጠናክረን ካልሰራን በስተቀረ አሁን ባለው ሁኔታ የኢትዮጵያ ትምህርት ስርዓት አይጠገንም። አሁን ባለው ሁኔታ ከቀጠል የምናስበውን እድገትና ብልጽግና ልናመጣ አንችልም። ሰሙኤል ቆንጠጥ ብለን ጨከን ብለን ማድረግ ማሻሻል የሚሻል ይመስለኛል። ትምህርት ሚኒስቴር ከዚህ አንጻር የሚታይበት ክፍተት ካለ እያየ እያሻሻለ አብዛኛውን ሰው እያቀፈ የሚሄድበትን መንገድ ይከተላል። የሚያደርጉትም እንደዚያው ነው። በዚህ አግባብ ብናየው ለውጡ ሪፎርሙ ፈተና አይደለም፣ ሆሊስቲክ ነው። ሰው ከውስጡ መዞ የሚያየው ፈተናን ስለሆነ ብቻ ነው በዛ መንገድ የሚያየውና ደምረን ስናየው በጥቂት ዓመታት የትምህርት ስርዓቱ ውጤታማ እንደሚሆን ተስፋ ይደረጋል። ለምሳሌ 10ኛ የነበረው 12ኛ ሆኗል። እንደምታውቁት ያን ሰው አይናገርም። እና ደምረን በማየት ብንሄድበት መልካም ይሆናል የሚል ሀሳብ አለኝ። ጤናም በሚመለከት እውነት ነው፣ ኮሌራና ወባ ባለፉት ጥቂት ወራት ኢትዮጵያ ውስጥ ብቻ ሳይሆን በ29 ሀገራት ተስፋፍተዋል። በእርግጥ የማህበረሰብ ጤና ኢንስቲትዩት ቀድሞም ትንበያ ሰጥቷል። ታስታውሱ ከሆነ እኔም ባለፈው በፓርላማ ቆይታችን አንዱ የሚያሰጋኝ ወረርሽኝ እንደሆነ አንስቻለሁ እና ይገመት ነበር። ቢሆንም የአየር ንብረት ለውጡ በተለይም በእኛ አካባቢ ማንዱራ ትሪያንግል የሚባል
سفر كينيا إثيوبيا نا سوماليا ميواصلون بتكابابي لاي يو بابشتا صفات تايتو كاس كاسيالم كويا بابشتا يتسرج هيدوال هي عندي أمتاو يا جن رث لوتنو خلت تنيا هنا برون ممر مرا كيتوج أديسون يبشتا هنا بكن لالو ملاجيت يتشكرون ببر لزيام من جسكا فتنيا ربر ربارقوال كهايا ميديان بلاي أغبر تسرعي طوال يصروا با كيميكالوج وهم أكم بميل ميكوتر سو كتبات لمستد ترت درقوال مدانيتم بتأم بكفتنيا وجي اندي قبات درقوال ندزيان تورشين يوج تزقايتن أسبن أكدن من تبك أتشو سلم ما يهونو ماس كتو تارغان دالي تاوكال لما كلاكرين ببرو ترتنا وطيت قل منك አይደለም በቀጣይም ያን ያጠናከሩ መሄድ ያስፈልጋል በድምሩ በሰሞኑ ያያችሁት የፕሮጀክት አይነት ስራ የጤናውንም ዘርፍ እንድታዩ አደራላችኋለሁ ጤናን በሚመለከት በአዲስ አበባ ከአዲስ አበባ ውጭ በጣም በርካታ በጅምር ያሉ ስራዎች አሉ ሰፋፊ ሆስፒታል ግንባታዎች አሉ የላውትሪ ግንባታዎች አሉ የቀደመውን ማደስ ማሻሻል ስራዎች አሉ እነዚህ ተደምረው የተሟላ ውጤት የሚያመጡበትና ውጤቱ የሚታይበት ጊዜ ገና ቢሆንም እየተሰራ ያለው ጥረት በጣም ከፍተኛ መሆኑንና የተከበረው ምክር ቤትም ጊዜ ሲኖርና ሲመች እነዚህን ጅማሮ ስራዎች ማየት ቢችል ጠቃሚ ይሆናል ብዬ አስባለሁ። ምናልባት ለብነትና ኢኮኖሚ ጉዳዮች ከተፈቀደ ከረፍት በኋላ ብናይ መልካም ይስተኛል አመሰግናለሁ። አያ ደቂቃ የጤና ረፍት አርገን እንመለሳለን።